ሰላም ተነስተልን የተከበራችሁ እና የተወደዳችሁ ተመልካቾቻችን ዲሱ ጋር ታጅራላምቤቡ ወንድማገኝ ማቴዎስ እና ያቆብ ያታኔ ቆይታ እናርጋለን። በዛሬው ቆይታችን ሰፋይል ውይይት ምክክር የምናርግበት ርዕሰ ጉዳያችን እዚህ ስክሪን ላይ የምትመለከቱት ነው። ይሄው እንግዲህ የሐገራዊ ምክክር ኮሚሽንን የምመለከት ይሆናል። ከዚህ ጋርም በተያያዘ እንግዲህ ተፎካካሪ ፖለቲካ ፓርቲዎችን በራሳቸው ማሉ የነዚህ ሁለቱን በመመለከት ደግሞ አንድ ተቋም የጥናት ውጤቱን ይፋ አድርጓል። የተቋማን ነው ምንን ጥናት አድርጓል የጥናት ውጤት ምን ይመስላል የሚለው የዛሬ ውይይታችን አንኳር ጉዳይ ነው። እስከ ፍጻሜው ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ሐሳብ አስተያየት ጥያቄና ጥቆማ ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ። እንዲሁም በዛሬው ዝግጅትም በቀጥታ ሐሳብ አስተያየት ያከላችሁ እንድትሳተፉ በአክብሮት እንጠይቃችኋለን። ዝግጅታችን በፍጥነት እንደርሳችሁ የደወል ምልክቱን መጫን እንዳትዘነጉ እንዳትረሱ እንላለን። በቀጥታውን ወደ ዝግጅቱ እናልፋለን። ያቆብ ወንድማገኝ እንዴት ናችሁ? ዛበር መስከን ሰላም ሰላም ናችሁ ወይ? ታጁና ወንድማገኝ እንዴት ናችሁ? እሺ ሰላም ነን አመሰግናለሁ። ታጁና ያቆቤ እንዴት ሁላል እንዴት ሁላችኋል? አድማጭ ተመልካቾቻችን በእያላችሁበት ተቀበልና እናታት ማለት ነው አመሰግናለሁ። ታጁ ወደ አንተ መልሽዋል። አመሰግናለሁ ያቆብና ወንድማገኝ። እንግዲህ ዛሬ ሰፋ ያለ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የሚገኙ ናቸው። እንግዲህ ከጅምሩ ስለከሸፈው ሐገራዊ ምክክር ይላል። ሐገራዊ ምክክሩ ብዙ ተስፋ ያደረገበት ብዙ ተስፋ የጣለበት ቢሆንም እንኳን ካሁኑ የገጠሙ ትችቶች፣ ወቀሳዎች፣ ተቃውሞዎች ውጤቱ ላይ አሉታዊ ተጽዕኖ የሚያሳድሩ መሆናቸውን በርካቶች ሲገልጹ ቆይተዋል። ይህን በመለከት እንግዲህ በኢትዮጵያ ውስጥ ካርድ የሚባል ወይንም የመብቶችና የዲሞክራሲ እድገት ማዕከል የሚባል ተቋም ሰሞኑን አንድ ጥናት አድርጎ ውጤቱን ይፋ አድርጓል። በዚህ ውጤትም እንግዲህ በአጠቃላይ በሀገሪቷ ውስጥ ሰሞኑን አጀንዳ ይዞ የሚንቀሳቀሰው ሐገራዊ ምክክር ኮሚሽን የሚባለው እንግዲህ ከፍተኛ የሚባል ክፍተቶች፣ ውስንነቶች እንዳሉበት ይፋ አድርጓል። ከነዚህም እንግዲህ ለማጣቀሻ ያህል ማንሳት የሚቻለው ግልጽነት የለም፣ አካታችነት የለም፣ እንዲሁም በመሪህ ደረጃ እንደ ተቋም ይዞ ከተነሳቸው በርካታ መሪዎች ወይም 11 የሚጠጉ መሪዎች አሉ። ከነዚህ አብዛኛዎቹ ማለት በሚቻል መልኩ እያከበረ አይደለም፣ እየተገበረ አይደለም የሚል የጥናት ውጤቱንም ይፋ አድርጓል። ጉልህ የሚባል ክፍተት እንዳለበት በአጠቃላይ የሲቪል ማህበረሰብ ድርጅቶችና የፖለቲካ ፓርቲዎችን በምክክሩ ሂደት ዙሪያም በአጠቃላይ ምክክር ኮሚሽኑ ለማቋቋም በሚደረገው ጥረት በቂ የሚባል ምክክር ወይንም ውይይት አለመደረጉንም ይፋ አድርጓል። በአጠቃላይ ማለት በሚቻል መልኩ እንግዲህ የኮሚሽነሮች አመራረጥን በራሱ ግልጸኝነት የሌለው፣ መስፈርቱም ምን እንደሆነ የማይታወቅ፣ ከዚያ ውጭ ደግሞ እጩ ሆኖ ያልቀረቡ ሰዎችን ጭምር በጠቅላይ ሚኒስትሩ በሹመት መልክ ኮሚሽነርነት የተሰጣቸው መሆኑንም ይፋ አድርጓል። ከዚህ በተጨማሪ እንግዲህ ሀገሪቷ ውስጥ አሁን ላይ ችግር ነው ተብሎ የሚታሰበው ታጥቀው የሚንቀሳቀሱ ኃይሎችን ትጥቅ ማስፈታት መንግስትን ጨምሮ ማለት ነው፣ ከዛ በኋላ ሀገራዊ ምክክር ማድረግ አስፈላጊ ሆኖ የተገኘ ጉዳይ ቢሆንም እንኳን ምክክር ኮሚሽኑም መንግስትን በራሱ በኩል ለታጣቂ ኃይሎች ተገቢ የሚባል ጥያቄ ጥሪ እያቀረቡ አለመሆናቸውን ኮሚሽኑ በራሱ በኩል ብሎ የደህንነት ዋስትና ይሰጣሉ የሚል ካልሆነ በስተቀር በተጨባጭ መሬት ላይ ወርዶ ከታጣቂ ኃይሎች ጋር ስራ እየሰራ አለመሆኑን ይፋ አድርጓል። በዚህም እንግዲህ በአጠቃላይ በሚቻል ደረጃ አሳታፊነቱ ከፍተኛ የሚባል ጥያቄ መነሳቱን፣ በተለይ በሃይማኖት ተቋማት በኩል አሳታፊ የሚባል እንቅስቃሴ አለመኖሩን፣ ፖለቲካ ፓርቲዎችም በተመሳሳይ መልኩ አለመሳተፋቸውን፣ የሃይማኖት ተቋማት ሁሉም መሳተፍ የሚችሉበት አውድ አለመፈጠሩን፣ ጥቂት የሚባሉ የሃይማኖት ተቋማት የዚሁ ምክክር ግንባር ቀደም ተሳታፊ መሆናቸውንም ይፋ አድርጓል። በአጀንዳ ልየታ ወቅትም በነገራችን ላይ አዲስ አበባ ባለፈው በተደረገው በአጠቃላይ በሚቻል መልኩ አብዛኛዎቹ አጀንዳ ልየታ ላይ የተሳተፉት የገዢው መንግስት አካላት መሆናቸውንም ይፋ አድርጓል። እንግዲህ በቁጥር ደረጃ ከገለጻቸው ወይንም ይፋ ካደረጋቸው ለማጣቀሻ ያህል ማንሳት የሚቻለው የተለያዩ የህብረተሰብ ክፍሎች ተብለው በተወካይ ደረጃ ህብረተሰብ ወክለው የተሳተፉት ሰዎች ቁጥር 121 ነው። የተቋማትና የማህበራት ተወካዮች 228 ነው። የመንግስት አካላት የሚባሉት 128 ናቸው። እንግዲህ የፖለቲካ ፓርቲዎች ተወካዮች ተብሎ እንግዲህ ሀገሪቷ ውስጥ ምን ያህል ፖለቲካ ፓርቲዎች አሉ የሚለው
አሁንም በዚሁ ምንናንሳኝ የፖለቲካ ፓርቲ ተወካዮች የተባሉት 52 ግለሰቦች ብቻ ናቸው። እንዲሁም ተጽዕኖ ፈጣሪ የሚባሉ ግለሰቦች ደግሞ ወደ 100 የሚጠጉ ወይንም 100 ተሳትፈዋል። በፖለቲካ ፓርቲ ደረጃ ደግሞ ተቋም ደረጃ 16 የሚጠጉ የፖለቲካ ፓርቲዎች ተሳትፈዋል። ሌሎቹ ወደ 11 የሚጠጉ አስተባባሪዎች አሉ ተብሏል። እንግዲህ አሳታፊ ነው አይደለም የሚለውን ጥያቄ ማንሳትም የሚቻለው እኛም ለውጥም የምንችለው ከዚህ መነሻ ነውና ይሄን ለመረጃ ያህል ነው ለእናንተም መነሻ ሊሆን ይችላል ብዬ ነው ይሄን ወደ መረጃ በመረጃ ወደ እናንተ ለማድረስ የፈለኩት። በአጠቃላይ የካርድ የጥናት ውጤቱ ይሄን ይመስላል። በርግጥ ካርድ ለጥናት በርካታ ፖለቲካ ፓርቲዎችንም የሃይማኖት ተቋማትንም ግለሰቦችንም አሳትፏል። ከዚህ መነሻ ነው እንግዲህ ውጤቱን ይፋ ያደረገው። ስለዚህ የካርድ ውጤቱ ምን ያመለክታል የሚለው በርግጥ የለቱ ባይሆንም እንኳን ምክክር ኮሚሽኑ ከዚህ በመነሳት በብዙ መልኩ ማንሳት መተቸት መውቀስ ይቻላልና ተቋሙን ጥናት ያደረጉ ተቋሙንም እንድታያችሁ የተቋሙ ውጤት እንድታያችሁ ኮሚሽኑ ነው ውጤቱ በርግጥ ይዛመዳሉ የሚለውን እስኪ እንመልከት። ለዚህ ያቆብ ወደ አንተ እንመለስና እንዴት አየኸው ውጤቱን እንዴት አየኸው ከሚለው እንነሳ እስኪ። እሺ አመሰግናለሁ ታጁ። የካርድ ጥናት እንግዲህ በአንድ በኩል በጣም ሊመሰገን የሚገባ ነው ሊደነቅም የሚገባ ነው። ምንም እንኳን አዲስ ነገር ባይሆንም የሚታወቅ ጉዳይ ቢሆንም ግኝቱ ከውትወታ አንፃር ከሀገራዊ ፋይዳው አንፃር በጣም ሊደነቅና ሊመሰገን የሚገባ ነው። ምክንያቱም ኮሚሽኑ ላይ ጫና ለማሳደር እንዲስተካከል ያለው ክፍተት ተቀርፎ ችግሮች እንዲፈቱ እና ሂደቱ እንዲስተካከል ፋይዳ ይኖረዋል በሚል እንግዲህ ጥሩ ነው። አሁን እንደዚህ ሌሎች ተቋማትም እንደዚህ ይሄ ሲቪክ አሶሲዬሽን ነው ሲቪክ ድርጅት ነው አንድ የሲቪል ማህበረሰብ ነው ሀገራዊ ግዴታውን በዚህ መልክ ነው የተወጣው። ሌሎች ተቋማትም እንደዚህ አይነት ጫና ቢፈጥሩ ኮሚሽኑ ራሱን በመስተዋት እንደማየት ነው መልኩን እንደማየት ሊቆጥር ስለሚችል ጥሩ እንትን ይሆናል ብዬ አስባለሁ። እና በዚህ መልክ በዚህ በኩል በጣም አደንቀዋለሁ ይሄ ስራ መጀመሩን አንዱ ወሳኝ ተግባር ነው። ምክንያቱም በርካታ ነገሮች ሲነሱ ነበረ ከኮሚሽኑ ጋር ተያይዘው ቀድሞም ያው የአካታችነት ጉዳይ እንደተባለው አካታች አልነበረም። አሁን ካርድም በጥናቱ እንዳረጋገጠው መጀመሪያ አዋጁ ሲወጣ ከአዋጁ መውጣት ጀምሮ 2014 ላይ ሲጀምር በትግራይ ጦርነት በነበረ ሰዓት ነው ኦፍኮርስ ይሄ ነገር የጀመረው ጠቅላይ ሚኒስትሩ። መጀመሪያ 2011 ላይ ይሄ ጥያቄ በደንብ ጎልቶ የሚሰማበት ነበር በተቃዋሚዎች ፓርቲዎች አካባቢ። በተለይ እነ ፕሮፌሰር መራራ ጉዲና እነ ጃዋር መሐመድ ሌሎችም በጣም አጉልተው ሲያቀርቡት የነበረው ጥያቄ ነበር ሀገራዊ ምክክር ይደረግ በሀገራዊ ችግሮች ላይ ሀገራዊ ምክክር ይደረግ የሚል ጥያቄ ነበረ። በዛ ሰዓት ጠቅላይ ሚኒስትሩ ሀገራዊ ምክክር ማለት የልህቃን የስልጣን ድርድር ስለሆነ አያስፈልግም የህልህቃን የስልጣን ድርድር ነው በሚል አናንቆ ነበር። እንግዲህ ጥያቄውን አቆይቶ ከዚያ በኋላ 2014 ላይ ያው የትግራይ ጋር ጦርነት በጣም የተፋፋመበት ሰዓት ስለነበረ በዛ ሰዓት ነው ብድግ ያደረገው። ደን ብድግ አድርጎ መጥቶ ኮሚሽኑን ወደ ማቋቋም ሂደት ተገባ። እንግዲህ ጦርነት ውስጥ ሆኖ ነው የትግራይ ጋር ጦርነት ገና እንትን አላለም ነበር አልተቋጨም ነበር ፖርታት ማተር ይሄንን ማቋቋም ሲጀምር ማለት ነው። ሶ በጦርነት መሀከል ነው ማቋቋም የተጀመረ ሀገሪቷ እርስ በርስ ጦርነት ውስጥ እያለች። ዘን አካታችነቱ እነሱም ልክ አሁን ጥናቱ እንዳረጋገጠው በወቅቱም በጣም በተለያየ ሚዲያዎች ሲተች ነበር በጣም ሲተች የነበረ ሂደት ነው። አላካትም ብዙዎች ቅሬታ ያቀረቡበት ሂደት ነበረ። አዋጁ አጸዳደቅ ሂደት ላይ ድራፍት ረቂቅ ተዘጋጅቶ በፓርላማ እስኪጸድቅ ድረስ በጣም ጭቅጭቅ ነበረ አካታች አይደለም ብሎ ሲተች ነበር። ግን ያው አልሰማም ትችቱን አልተቀበለም ቅሬታዎችን ባለማስተናገድ አዋጁን አጽድቆታል ገዢው ፓርቲ። ከዚያ ወደ ኮሚሽነሮች ምርጫ ነው የተገባው። ኮሚሽነሮች ምርጫ ጋር ሲገባ እንግዲህ አሁን ካርድ ያጋለጠው ነገር ግልጽ ነው። ያንንም ተግን ተነግሯል ያንንም በግልጽ ነው የተነገረው። ይሄም እነኚህ የተመረጡ ሰዎች በጥቆማ ተባለ። ከዛ በኋላ 42 ሰዎች አካባቢ ኦሬዲ ተለይተዋል የሚል ነገር በምን መስፈርት ነው? መስፈርቱ ግልጽ አይደለም። የሰው ራሱ በምን መስፈርት ነው የሚጠቁመው ግልጽ አልነበረም። ለህዝብ ይፋ አልተደረገም መስፈርቱ።
ዘን 42 ተለይቷል ተባለ እንዴት እንደተለዩ አልታወቀም ከዚህ የከፋው ደግሞ መጨረሻ ላይ አሁን ካርድ እንዳረጋገጠው ከዚህ የከፋው ደግሞ በ42 ውስጥ የሌሉ ሰዎች እንግዲህ በቤት በኩል እንዳስገባ አይታወቅም በመስኮት ይሁን የትን ቤት በኩል እንዳስገባ አይታወቅም ጠቅላይ ሚኒስትሩ ያው አስገብቷቸዋል በስም እንኳን በዛ ሰዓት ሰምቻለሁ ስሙን አሁን የትኛው እንደሆነ አላቅም እንጂ በጣም ሲያከራክር የነበረ ሰው ያለ ዮናስ የሚባለው ይሁን ዶክተር ዮናስ ሌላ ይሁን እርግጠኛ አይደለሁም ግን አንዳቸው በተለይ በጣም ሲያከራክር ነበር መጀመሪያ ላይ ያልነበረ ሰው ኬት መጥቶ ገባ በሚል በጣም ሲያጨቃጭ እንደነበረ አስታውሳለሁ ሶ እንደዛ አይነት በሆነበት ሁኔታ ነው እንግዲህ ኮሚሽኑ ለጊዜው ዲአክቲቬትድ ሆኖ አሁን 2014 ነው እንትን ያለው 2015 ሙሉ ኦልሞስት እንትላል ነበር ከዛ አሁን 2016 ላይ ብድግ ብሎ ወደ እንትን ገባ እንቅስቃሴ ጀምራለሁ አለ እንቅስቃሴውን ጀምሮ እንግዲህ አጀንዳ ለየታ የሚለው ነገር አይተናል ከዛ በፊት ግን ይታወቅ ነበር ባይ ዘ ወይ ካርድ አሁን ያረጋገጠው ነገር መጀመሪያ መሬት ላይ ያለው ሀቅ ያረጋገጠው ነገር ስርዓቱ ይሄንን የምክክር ሂደት ሙሉ በሙሉ በራሱ ቁጥጥር ስር አድርጎ ራሱ የሚፈልገውን ውጤት ቀድሞ ያዘጋጀውን ውጤት ለዛ ሌጂቲማይዝም እንትን ማድረጊያ ነው ሂደቱን አርጎ ነው የወሰደው እንጂ እንደ ትክክለኛ ህዝብ ትክክለኛ የህዝብ ጉዳዮች ተነስተው በትክክለኛ ሀቀኛ ውይይት ተደርጎ ትክክለኛ የጋራ የሚያስማማ መፍትሄ ላይ ደረሰል በሚል ስሜት ሳይሆን እሱ ይሄደበት ያለው እሱ ያሰበውን እሱ ያለመውን ለዚህ ሀገር እሱ ያቀደውን ጉዳይ አቅጣጫ ይሄንን ማጸደቂያ የማጸደቂያ ሂደት ወይም ተቋም አድርጎ ነው የወሰደው ሰው ለዛ በጣም እንደምናስተውሰው እኮ ይሄ ኮሚሽኑን እንትን ከመጀመሩ በፊት በዚህ በፉል ፎርስ በሙሉ ኃይል ወደ ስራ መከመግባቱ በፊት እኮ መግለጫ ያወጣው ማን ነው ኮሚሽኑ ላይ መግለጫ ያወጣው የብሔራዊ ደህንነት ምክር ቤት ነው ስራ ያስጀመረው ላውንች ያስደረገው ብሔራዊ ደህንነት ምክር ቤት ነው መግለጫው ራስ እኛ ሚዲያ ይሰራን አይ ዶንት ኖ አላስተውስም ግን ብሔራዊ ደህንነት ምክር ቤት የሚባለው አካል እያንዳንዷን ሂደቱን ጠቅሶ ኮሚሽኑ የሄደበትን ሂደት ጠቅሶ የምትጠብቀውና የሚመጣውና ሌሎች ሰዎች እንድትተባበሩና እንድትጠነቀቁ ጀመር ማለት ነው። ይሄንን የኮሚሽኑ ሂደት ከመያደናቀፍ ሰው ይሄ የብልጽግናው የደህንነት ምክር ቤት እንግዲህ የኮሚሽኑ ስራ ጉዳይ ገብቶ ላውንጅ ሊደረግ ስለሆነ በሚል እያንዳንዱ ዜጋ እንትን ሲዘጋም ያሳያል የማን እንትን እንደሆነ በፉል ፎርስ ወደ ስራ ልንገባ ነው በሚል እንደዛ ነው የጀመሩ ዘንድሮ ሶ አሁን እንግዲህ ይዛጋ ሲባ ይዛጋ ኮሚሽን ይታወቃል ምንድነው ያደረጉት ይሄንን እንዳወጁ ወደ ገጠር አካባቢ ታች ያለው የብልጽግናው መዋቅር በቀበሌ ደረጃ በወረዳ ደረጃ በዞን ደረጃ ያለው የናው መዋቅር ተሳታፊዎች ለየታ የሚለውን ቀድሞ አባላቱን ነው ገጠርም ድረስ ያሉ የብልጽግና አባላት ለይተው የማዘጋጀት የማሰልጠን ስራ ነው የተሰራው ምን መናገር እንዳለባቸው እንዴት መናገር እንዳለባቸው የፓርቲው አጀንዳ ምንድነው ምን መሆን እንዳለበት ኦሬዲ ስልጠና ተሰጥቷቸዋል ተደጋጋሚ ስልጠና ነው የተሰጠው ተደጋጋሚ በወረዳ ደረጃ በዞን ደረጃም ጭምር በማዕከል እየተሰበሰቡ ስልጠና ተሰጥቷቸዋል ተሳታፊዎች የተባሉ ማለት ነው ስለዚህ ተሳታፊ ተለየ የሚባለው ቀድሞ በፓርቲ ስርዓት ነው የተለየው በብልጽግና ስርዓት ነው አሁን እዛ ጋር ቀደም በድርጅቱ ሲቀርብ እንደነበረው ከተለያየ ህብረተሰብ ክፍል ነው የተባሉት 121 ለአዲስ አበባ የመጡት የብልጽግና አባላት ናቸው የመጨረሻዎቹ የታችኛው መዋቅር ያሉ የብልጽግና ፓርቲ አባላት ናቸው በህብረተሰብ ውስጥ ያሉ በተለያየ ድርጅት ውስጥ ያሉ ቀበሌ ውስጥ ያሉ መንደር ውስጥ ያሉ እነሱ በፓርቲው ስልጣና የተሰጣቸው ናቸው እንደገና ማህበራትና የተቋሞች ተወካዮችም እንደዚህ ራሳቸው ናቸው አዲስ ነገር አይደለም ራስዮ ብልጽግና አድረጃጅቶች ናቸው ዘን የመንግስት አሁን ይሄም ሳያምን ይሄንን እንኳን ይሄን ያህል በደንብ አርጎ ከታች ወጥሮ መስራቱን እንኳን በዚህ ሳይተማመን ይሄንንም አለማመን አቅቶት ስቲል 128 የመንግስት አካላት ተወካዮችን እንደገና መድቦ እንደ ፓርቲም ራሱን ከቀበለ ከተጥቶ እንደገና እንደ መንግስትም ራሱ ዘይዛ እየወከለ 128 ከዛ ተጽኖ ፈጣሪ ግለሰቦች የሚለው እንግዲህ ማን ነው ብልጽግና ጋር ተጠቀው ተጽኖ ፈጣሪ የሚባለው በአሁኑ ሰዓት ብልጽግና ሰፈር ያለ ተጽኖ ፈጣሪ የሚባለው እኮ ራስ ብልጽግና ነው እንጂ ሐቀኛ ተጽኖ ፈጣሪ ሰው ዛሬ በብልጽግና ሰፈር አንድም የለም ገለልተኛ የሆነ
በሁሉም ዘንድ ተቀባይነት ያለው ተጽዕኖ ሊፈጥር የሚችል ማንም ግለሰብ የለም። ማን እንደሚያነሳው አላውቅም እንጂ ይሄ እንደዛ ነው። አሁን እዚህ ጋር የ52 የፖለቲካ ፓርቲ ተወካዮች የተባሉት ናቸው የሚገርመው። የፖለቲካ ፓርቲ ተወካዮች ያው 40 ፓርቲ ጋር እንሰራለን ብለዋል ነው ብለው ኮሚሽኑ። ሌሎቹ እንግዲህ እነ ኮከስ ራሳቸውን አግለለዋል በተደጋጋሚ ብለዋል። አቋሙ ዝለ ኮከስ አካታች አይደለም፣ አሳታፊ አይደለም፣ ግልጽ አይደለም በሚል አቋሙ ዝዶ ሀገራዊ ፋይዳ የለም ብሎ ራሱን አግለሏል። ትጥቅ ትግል ላይ ያሉትም እንደዛው ራሳቸውን አግለዋል። እነ ትግራይ ራሱ አያውቁትም፣ ይሄን አያውቁትም ኮሚሽኑ ጭራሽ ኮሚሽኑም አያውቃቸው። አማራ ክልልም ተመሳሳይ ጉዳይ ነው ያለው። ሶ በጣም በግማሽ እየሄደ ያለ ነው። የፖለቲካ ፓርቲዎች 16 ፖለቲካ ፓርቲዎች ይላል፣ 52 የፖለቲካ ፓርቲ ተወካዮች ይላል፣ የውይይት አስተባባሪዎች ምናምን ብዙ ሰዎች እንደተሳተፈ፣ ግን ዞሮ እንደተሳተፈን ብልጽግና አወያይም ብልጽግና። በጣም የሚገርመው ድርጅቱ ካወጣው ጥናት ውስጥ በጣም እንትን ያለኝ አንዱ በጣም የመሰጠኝ ነገር ቡድን ሲመሰረት የቡድኑ የአዲስ አበባ አጀንዳ ላይ የታ ጊዜ እንግዲህ ዞሮ ብልጽግና ናቸው። ኦል ኖል ብልጽግና ናቸው። ስቲል ግን አያምኗቸው። አሁንም ቢሆን አያምኗቸው። ከገጠር የመጡት ከታች ያመጡትን ስለማያምኗቸው የቡድን አመሰራረቱ ራሱ ስቲል ምንድነው የመንግስት የገዢው ፓርቲ ተወካዮች ወይም በብዙ ቡድኖች ውስጥ የመንግስት አቋም የሚያንጸባርቁ ሰዎች እንዲመደቡ ሆም ብሎ ማለት ነው። እየተለየ በዚህ ቡድን ውስጥ አንተ ሁን፣ በዛ ቡድን ውስጥ አንተ ሁን፣ በዚህኛው ውስጥ አንተ ኑር እየተባለ በዛ ዲዛይን ተደርጎ ኢንፍሉዌንስ ለማድረግ ማለት ነው። ሶ በዛ መልክ ይቅርታ፣ በዛ መልክ እንትን የተባለ ስለሆነ ከሞላ ጎደል እንትኑ ጥናቱ እንትን ይመስላል። ቫሊድ ነው ብዬ ነው የምወስደው። ሌሎች ነገሮችን በኋላ ጨምራለሁ። መልካም ወንዴ፣ እንዴት አየኸው? እስኪ ወደ አንተ እንመለስ። እሺ፣ አመሰግናለሁ በድጋሚ። እኔ የካርድን አሰስመንት ጥናቱን በተመለከተ የሰራቸውና ያገኛቸው ግኝቶች ጥሩ ነው። እንደ መነሻ እንደ ፕሮ ሲቪክ ማህበራት ማቅረብ መቻላቸው አንድ ነገር ነው። ለተቋቋሙበት ለትክክለኛ ለዲሞክራሲያዊ ስርዓት ግንባታ ለተቋቋሙበት ዓላማ መስራት መቻላቸው ሪሊ አፕሪሺየት ዛት እና በእርግጥ ግን አዲስ ነገር አለ ሲባል የነበረው ነገር ነው። በተብራራ መልኩ እና ባለ መልኩ በተደራጀ መልኩ የቀረበ ነገር ግን አዲስ ግኝት አይደለም። ማለት በቃ ኦብቪየስሊ የታወቀ ግልጽ የሆነ በተደጋጋሚ ሲባል የነበረ ከበርካታ ስቴክሆልደርስ ባለድርሻ አካላት ተደጋጋሚ የሆነ ጥያቄ ሲቀርብበት የነበረ ተቋምና ጉዳይ ሆነ ይታወቃል። ከዚህ አንጻር ተቋሙ ላይ ካርድ ያቀረባቸውን መነሻ ነጥቦች አድርጌ ቀጥታ ወደ ዝርዝር ጉዳዮች የምላቸው ለመግባት ሞክራለሁ። አንደኛው የቅድም አንተም በመነሻ ላይ የመረጃዎቹን ስታስቀምጣቸው እንደነበረው አሁንም ያዕቆቤ እንደ ዲቴል ለመሄድ የሞከረባቸው ከኮሚሽኑ አስተባባሪዎች እና ሌሎች አካላት አመራረጥ ጋር በተያያዘ የሀገራዊ ምክክር ኮሚሽኑ አባላት የአመራረጥ እና አመራረጥ ሁኔታን በተመለከተ እና ዝርዝር የአመራረጥ መስፈርትን በተመለከተ ግልጸኝነት አዋጁ ከተቋቋመበት የማቋቋሚ አዋጁ ከጸደቀበት መሰረታዊ ዓላማና መሮ አንጻር ማለትም አዋጅ ቁጥር 1265/2014 ከተቋቋመበት አንጻር ግልጸኝነትና ታማኝነት ከሚለው መሮ አንጻር
የሐገራዊ ምክክር ኮሚሽኑ አባላት አመራረትና ዝርዝር የአመራረት መስፈርትን በተመለከተ የሚነሱ ቅሬታዎችን አሉ። ይሄንንም ለመፍታት የሄደበት ርቀትና አይደለም ለመቀበል የሄደበት አግባብ ግልጽ አለመሆኑን እስካሁን ይህንን ችግር የቀረበውን ቅሬታ ሊፈታ በሚያስችል መልኩ እየተንቀሳቀሰ ኮሚሽኑ ራሱ ታማኒ እንዳይሆን ያደርገዋል፣ ውጤቱን ተቀባይነት እንዳይኖረው ያደርገዋል የሚለው ትክክለኛ ነው። ሌላው ዝርዝር ውስጥ ቅድም ያቆቤ ሲላቸው የሌሉ ሰዎች ነበሩ፣ ሰዎች እና ተቆሙ ሰዎች የኮሚሽኑ አባል ሆነዋል የሚለው። ሌላው ደግሞ በአጠቃላይ በሀገሪቱ ነባራዊ ሁኔታ አስቻይ ሁኔታ አለመኖሩን በሀገር ደረጃ እና ይሄ መፈጠር አለበት፣ ኮሚሽኑም ይሄ እንዲፈጠር ቅድሚያ ሰጥቶ መስራት አለበት የሚል ነው። ከዚህ ውጪ ከአስር በላይ የሚሆኑ የተቃዋሚ ፓርቲ ኮከስ ጥምረት የተቋሙን ጥምረት አቋቁመው ያስቀመጡት አቋም አለ። ከዚህ አንፃር ገለልተኛና ግልጠኝነት ያለው አለመሆኑን የሚያነሱት ቅሬታ አለ። እነዚህ የኮከስ አባላት ራሳቸውንም አግለዋል ቅድም እንዳለው። ሌላው የሃይማኖት ውክልናን በተመለከተ ከሃይማኖት ጋር የሚያነሱ ከዚህ በፊት በለውጡ ስርዓት ተጎጂ የሆኑ እንደሆኑ ተጎጂ ነን ብለው የሚያምኑ ይህንን ሀሳብ የሚያነሱ አካላት ከዚህ ጋር ተያይዘው የሚያነሱት የገለልተኝነትና የታማኝነት ጉዳይ የሚያነሱት ዝርዝር ጉዳይ አለ። ከዚህ አንፃር የታየበት መንገድ ጥናቱ የካርድስ ያየበት አግባብ እጅግ ተገቢና ትክክለኛ መሰረታዊ ተጨባጭ አሁናዊ የኮሚሽኑን ስራ ላይ ትልቅ ተጽዕኖ ሊፈጥሩ የሚችሉ ተቀባይነቱና ታማኝነቱንም ውጤት አልባ እንዲሆን የሚያደርጉበት ሁኔታ ነው ያለው። ከዚያ ጋር ኮሚሽኑ የሚያምንባቸው ጉዳዮች አሉ። ከዛም ውጪ ተያያዥ ጉዳዮች ላይ እኛም በሰራናቸው ፕሮግራሞች ኮሚሽኑም የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ከቢቢሲ ጋር ባረጉት ቃለ መጠይቅ ያስቀመጡት እና የሰጡት ምላሽ አለ። በዝርዝር እሱም የሚያረጋግጥልን ጉዳይ ስላለ እንዲትል እሱን ለማየት ያስፈልጋሉ። አንደኛ እንደኔ የምክክር የሀገራዊ ምክክር ኮሚሽን አስፈላጊነቱ ለእኔ ይሄ ብዙ ሰዎች ሲጠቁ የነበረው ጉዳይ ነው። በበርካታ የተቃዋሚ ፓርቲ አባላት አካላትም ፓርቲዎችም ዘንድ ሲነሳ የነበረ ነው። እንደገና ሀገሪቱ ካለችበት ነባራዊ ሁኔታ እና ሀገሪቱ ላይ ካለው የመሰረታዊ አለመግባባትና የአንድነት የሀገራዊ አንድነት ችግሮች አንጻር የሀገራዊ የኢትዮጵያ ሀገራዊ ምክክር ኮሚሽን በመቋቋም አስፈላጊነት ጉዳይ ላይ ምንም አጠያቂነት የለውም። አስፈላጊ ነው፣ እንዲህ አይነት ባህልና ትሬንድ መደረግ አለበት የሚለው ግፊትና ጥያቄ ከበርካታ አካላት ሲነሳ ነበረ። ይሄ መደረጉ ሰየው ነው። ግን ብልጽግና በራሱ ኢኒሼሽን ካልሆነ እሱ ያልቦካው እሱ ያልጋገረው ካልሆነ እሺ አይልም ያልኩት ባለፈው በዚህ ምክንያት ነው። ጠቅላይ ሚኒስትሩ የሊቃን የስልጣን ጥያቄ ጉዳይ ካልሆነ የሚደረግ ሀገራዊ ኮሚሽን ግን አያስፈልግም ሲሉ ነው የነበረው። ከዚህ በፊት የነበረውም ስርዓት ይሄ ጉዳይ አያስፈልግም፣ ከማን ጋር ነው የሚደረገው? እንደ ማህበረሰብ የተቃቃረ ማህበረሰብ የለም፣ እንደ ማህበረሰብ ማህበረሰብን የበደለ ማህበረሰብ የለም የሚል መከራከሪያዎች ይነሱ ነበር፣ ባለፈውም በነበረው የኢህአዴግ ስርዓት ማለት ነው። እንግዲህ የሀገራዊ ምክክሩ ከተቋቋመበት ላግነቱ አንጻር እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ምክክሮችን በማካሄድ የተሻለ ሀገራዊ መግባባትን ለመፍጠርና ለመገንባት ወይም ለማስፈን የሚያስችል ምቹ ሁኔታ ለማመቻቸትና ለመፍጠር
አላማ አድርጎ የተቋቋመ ተቋም ነው። ይህ ተቋም ግን አንደኛ ከትግራይና ክልልና ከኦሮሚያና አማራ የተለያዩ ግጭቶች ካሉባቸው አካባቢዎች ውጪ በሚገኙ 10 የሀገሪቱ ክልል ከ10 የሀገሪቱ ክልሎች እና 2 የከተማ መስተዳደሮች ውስጥ የተወሰነ ነው ስራው። በመላ ሀገሪቱ አይደለም፣ በእነዚህ ኤሪያዎች ላይ የተወሰነ እንደሆነ ይታወቃል። ይሄም ከአላማው አንፃር ከተቋቋመበት አንፃር ምን አይነት ውጤት የተሟላ ሀገራዊ ሰላም መገንባት ይችላል ወይ? እነዚህ አካባቢዎች ስፔሻሊ ችግሩ ጎልቶ በሚታይባቸው አካባቢዎች እነዚህ አይነት አስቻይ ምክክር ማድረግ በማይቻልባቸው ሁኔታዎች ባሉባቸው ሁኔታ ምክክር ሳይደረግ አስቻይ ሁኔታ በሌሉበት የተሟላ እውነተኛ እና ሀቀኛ የሚፈለገውን አገባባትና ሰላም መገንባት ይቻላል ወይ? እርቅ ማምጣት ይቻላል ወይ? ሀገራዊ አንድነትን መገንባት ይቻላል የሚለውን ተጠያቂነት ውስጥ የሚከተው ነው። የራሱ የሁኔታ ራሱ በሀገሪቱ ውስጥ በሚገኙ 10 ክልሎች እና 2 የከተማ አስተዳደሮች ላይ ብቻ ነው። የተቀሩት በትግራይ ክልልን ሳይጨምር የአማራና የኦሮሚያ የተለያዩ ግጭቶች ያሉባቸው አካባቢዎች ያሉ ማህበረሰቦችን ሳይጨምር የሚደረግ መሆኑ ራሱ አንዱን ራሱ የቻለ ጥያቄ ውስጥ የሚከት ነው። ሌላው አገራችን ውስጥ ለሚነሱ ለሚነሱና ለሚስተዋሉ አብዛኛው የሀገራዊ አለመግባባት ምንጮች አብዛኞቹ ሊቃኖች ናቸውና ከዚህ አኳያ ውይይቱ ከሊቃኑ ጋር ቢሆን አትሊስት በተባለው ጊዜ መጨረስና ውጤት አምጪ የሆነ ነገር ማድረግ አይቻልም የሚለውንም ጉዳይ ሳቸውም ተጠይቀው አምነዋል። ይህ አኳያ ከመንግስት ጋር ግጭት ውስጥ ከገቡት ኃይሎች ይልቅ ከችግሩ ባለቤት ከሆኑ ከሊቃኖቹ ጋር አገራዊ ምክክር ማድረጉ እጅግ ስራቸውን ሊያቀል እንደሚችልና ውጤትም ሊያመጣ የሚችል ነበረ ብለው ያምናሉ። ነገር ግን ይህን እንዳናደርግ ያደረገን ነገር ብለው የሚጠቅሱት እንደሳቸው አባባል ከሆነ የሀገራዊ ምክክር ኮሚሽኑን የማቋቋሚያ አዋጅ 12/65 2014 ሲቋቋም ይሄ መላው ኢትዮጵያ እንጂ የሚለው ገለልተኛ አመቻችነት የሚሉ ዝርዝር ጉዳዮችን በመጥቀስ ግልጸኝነት፣ አካታች፣ ታማኝነት፣ መቻቻል፣ መከባበር፣ ምክንያታዊነት፣ ገለልተኝነት የሚሉትን በዝርዝር በመጥቀስ እነዚህ ጉዳዮች መላ ኢትዮጵያውያን እንጂ ሊቃንን ወይም ምሁራንን እና ፖለቲከኞችን ብቻ ብሎ ስላልተገለጸ እና ስላልተቀመጠ በዚህ ሁኔታ ምክንያት ከመላው ኢትዮጵያውያን ህዝቦች ጋር እንድናደርግ ያስገድደናል። እዚህ ምክንያት ነው ከሊቃኖች ጋር ቀጥተኛ የሆነ ከችግሩ ምንጮቹ ጋር ባለቤቶቹ ጋር ማናደርግበት ምክንያት። ስለዚህ እንደ አዲስ ሶማሌ ጫፍ ያለው አርባደር እስከ ዛላምበሳ የሚል ነገር ተጠቅሷል። ስለ አዲስቷ ኢትዮጵያ አንድ የጋራ መግባባት የታከለበትን ውይይት ማድረግ እንዳለባቸው የተገደዱበት ምክንያት በዚህ ምክንያት መሆኑን አንፃር ይጠቅሳል። ሌላው እዚህ ጋር የሚታታ ጉዳይ በግጭቶችና በተለያዩ ምክንያቶች ሀገሮች ውስጥ አስቻይ ሁኔታ ባለመኖሩ ምክንያት እስካሁን ከተቋቋመበት ኃላፊነትን ከወሰደበት ከየካቲት 14 ጊዜ ጀምሮ ነው የስልጣን ጊዜው የሚታሰበው ብሏል። እሱም ሆኖ ከታሰበ ድፍን ሁለት ዓመት ሆኖታል። አሁን የቀረው ድፍን 3 ዓመት ነው ማለት እና እነዚህ ነገሮች አጓተቱት እና ስራውን በአግባቡ እንዲሰራ እንዳላረጉት እስካሁንም ያደረገው የሰዎችን ልይታ አድርጓል። በእነዚህ በሁለቱ ከተማ መስተዳደሮች እና በተወሰኑ አካባቢዎች ላይ የሰዎችን ልይታ ማድረግ ጀምረዋል። ስፔሻሊ በአዲስ አበባ ባረናም ነው የተደረገው እስካሁን ባለው። አሁን ኮሚሽኑ እዚህ ጋር ቀደም ብሎ ስራዎችን ሰርቶ መንግስትን በራሱ በኩል ሌሎችም አካላት በራሳቸው በኩል
ውስንነት መሆን የሚችሉ ችግሮችን ከቀረፈ በኋላ ወደ ምክክሩ ለመግባት ይችል ነበር። ነገር ግን በመንግስትም በኩል በታጣቂዎችም በኩል ቀድሞ መሰራት የሚገባቸው ስራዎች አልተሰሩም ይታወቃል። እነዚህ ስራዎች አለመሰራታቸውን ያወቀ ነው ምክክር ኮሚሽን የተባለው እንግዲህ ዘሎ ወደ ምክክር ወደ አጀንዳ ማሰባሰብ ወደ ተሳታፊዎች ለይታ የተገባው። አሁን እነዚህ እንቅፋቶች ናቸው ችግሮች ናቸው ብሎ በራሱ በኩል ቢዘረዝር እንኳን ተቀባይነት አለው ወይ? እነዚህ እንቅፋቶች ካልተቀረፉ ቀድሞ ለምንድን ነው የገባው? እንዲቀረፉ ለምንድን ነው ያልሰራው? መንግስትም ከመንግስት ውጭ ያሉ ታጣቂ ኃይሎችን በራሳቸው ኃላፊነት ወስደው ግጭቱን እንዲያቆሙችም አስቸኳይ ሁኔታዎችን የሚያጠፉ ችግሮች እንዲቀረፉ ጫና ያላደረገው ለምንድን ነው? ይሄንስ እንዴት ማየት ይቻላል? መልካም ታጁ። አዎ ወደሱ ነው ምን እንዳጠቃላይ እሳቸው ያመኑባቸው ዝርዝር ጉዳዮች ራሱ ከሚሉትና ከተቋቋመው ዓላማ አንፃር ኮሚሽኑን የተሟላና ከስራው አንፃር እንኳን ብትመዝነው ስራው ራሱ የተሟላ ነው የሚያስብለው አይደለም። ሁለተኛ የሚፈልገው እንዳጠቃላይ እንደ ሀገር የሚፈልገውን በብሔራዊ ደረጃ እንደ ሀገር የሚፈልገውን መግባባትና አገራዊ አንድነት ለመገንባት አስቻይ ሁኔታ ስራዎችን እየሰራ አይደለም ነው። አንደኛው ከተቋቋመበት አንፃር ራሱን ገለልተኛና ታማኝነት አድርጎ መቅረብ አልቻለም ነው። ከዚህ አንፃር ከታጠቁ ኃይሎች የሚነሱ ጉዳዮችን በተመለከተ የሰጡት ምላሽ አንደኛ ምንድነው ለመንግስት ጥሪ ምላሽ የሰጠ አንድም የታጠቀ ኃይል እንደሌለ አረጋግጠውልናል እሳቸው። ሰው እኛ ስንሰራ የነበረው ፕሮግራም ትክክል እንደነበረ አረጋግጠውልናል እሳቸው። ጠቅላይ ሚኒስትሩ ሲሉት የተደራደርን ነው የሚለው ነገር ውሸት እንደሆነ ወይም ትክክል እንዳልሆነ እንግዲህ በቤኒሻንጉል ጉሙዝ ውስጥ ካለው ወይዴን ከሚባለው ውጪ እስከ መንግስት ጥሪ ምላሽ የሰጠ ማካል እንደሌለ እንግዲህ ሀገራዊ ኮሚሽነሩ ፕሮፌሰር መስፍን ተውልና ሌላው ሚነሳው መንግስት ላይ የእምነት ጉዳይ ከድርድሩ ጋር ተያይዞ የእምነት ጉዳይ የአመኔታ ጉዳይ እኛም ባለፈው ስናየው የነበረው ይነሳል። ይሄንንም የሚያረጋግጥልን ነው የእሳቸው ምላሽ። ከዛት ውጪ ኮሚሽኑ ላይ በተነሱ የሚነሱ የለተኝነት አሁንም ካርድስ ያረጋግጣቸው ከዚህ ቀደምም ኦነግና ኦፌኮ ራሳቸውን ያገለሉበት ሁኔታ አለ። ከዛም በተጨማሪ 10 የሚደርሱ ፓርቲዎች በጥናቱ እንዳገኘ ካርድስ ያረጋግጣል። አንደኛ ለምንድን ነው ራሱ ኮሚሽኑ ራሱ ሀገራዊ የሆነ ኃላፊነት ተሰጥቶት ሀገራዊ አንድነትን ለመገንባት ነው የምንሰራው የሚለው አካል ራሱን ለተቀረበበት ትችት ግልጽ የሆነ ማብራሪያና ምላሽ የማይሰጥ ገለልተኛ ከሆነ ህዝብ ቅሬታ ያነሳበት የህዝብን ቅሬታ ሊቀበል አይደል? stakeholders ባለድርሻ አካላት ናቸው ያላቸው አካላት ቅሬታ ያቀረቡበትን ግለሰብ አብስቴን አርገው ከዚህ ሂደት ውስጥ አውጥተ አጠቃላይ የተሟላ ሀገራዊ አንድነቱን መገንባት ይሻላል ወይስ ብዙሃኖቹ ላይ ቅሬታና የኮሚሽኑንም ገለልተኝነት ህልውን ጥያቄ ህልውና ውስጥ የከተተውን አካል ይዘመይድ ቅሽ ይሻላል? በቁጥር ደረጃ እኮ አንድ ነው ሁለት ነው ሲቀርብባቸው ነበር። አጠቃላይ አመራረት ሂደታቸውና መስፈርታቸው እንዳለ ሆኖ ማለት በግለሰቦች ደረጃ እንኳን በተጨባጭ እየተነሳባቸው ቅሬታ እየቀረበባቸው ያሉ ከሁለት የማይበልጡ የማያንሱ ግለሰቦች አሉ። በተደጋጋሚ ኢኖፌኮም ሌሎችም ሲያነሱት ነበር። እኛም እናቃቸዋለን ሲሏቸው ነበር አካላት አሉ። ለዚህ ምላሽ መስጠት ነው የሚቀርበው እንደ ተቋም እንደ ሀገር። ይሄን ያለ ሀገርና የህዝብ ያብ ያገሪቱ አፍና ገንዘብ ንብረት ይወጣበት ተቋም ውጤቱም ላይ አልፋይ ተጽኖ እንዲያርፍበት ማድረግ ነው ይሻላል። አንደኛ ተቋሙ መመለስ ያለበት ይሄን ለቀጣይ ስራው እንቅፋት
ተቀባይነትም እንዲኖረው ካስፈለገ ለዚህ ተገቢው ምላሽ መስጠት ይኖርበታል። ሌላው ከታጠቁ ኃይሎች ጋር ያነሱታለ መቼ እንዴት ግልጽ የሆነ ቅድና አስተዳሽተው የተንቀሳቀሱ እንዳልሆነ እነሱም ከተችነት በዘለለ አዲስ አበባ ቁጭ ብሎ የተቹ እንጂ በትክክል ኮሚቴድ ሆነው እኛም ትላንት ስንለው የነበረው ሰላም የሁሉም አካል ነው። እነዛም አካላት የሆነ ኃይል መምጣት አለባቸው። መንግስትም ማያምኑት ከሆነ እነሱም በሚያምኑት ሊያደራድራቸው የሚችል ኃይል ወይም ግለሰብ ወክለው አትሊስት የድርድሩን ሁኔታ ማየት ቢችሉ የሚል ነገሮችን አመላክተን። ስለዚህ አንደኛ እኔ ግን ከኃላፊነቱ ጋር ተያይዞ ማለት ነው ምናልባት እኔም ተሳሳትኩም እንትንድትሉ አንደኛ ምክክር ኮሚሽኑ ከታጠቁ ኃይሎች ጋር መንግስትን የማደራደር ኃላፊነትና ስልጣን ተሰጥቷል ወይ? አይ ኖ የሀገራዊ መግባባት ላይ ቅሬታና ለመግባባት ውስጥ ያሉትን አካላት ማነጋገር እና መግባባትን ለመፍጠር የመስራት ስልጣንና መብት ኃላፊነት ወሰን እንደተሰጠው የምክክር ሐሳብ ሰነድ አዘጋጅቶ የምክክር ሂደት አፈጻጸሙን ለመከታተል የሚያስችለውን ስርዓት ማዘጋጀት እንደሚያስችል ኃላፊነትና ስልጣን እንዳለው ነው የሚገባኝ። እስካለ ድረስ አጀንዳዎችን መለየት፣ ሰዎችን የመለየት እና ግልጽና ገለልተኛ ዲሞክራሲያዊ የሆነ የውይይት መድረኮችን መዘርጋት ማመቻቸት ይሄንን መሰብሰብ በእነዚህ ላይም የሀገራዊ መግባባትን ሊያመጡ የሚችሉ ሁኔታዎችን መፍጠር የሚችል ነው። ከነዚህ አይነት ያለው ስልጣንና ኃላፊነት አለው ህጋዊ መብትና ስልጣን ኃላፊነት ተሰጥቷል የሚለውን ምናልባት እናንተም እስቲ እንድታዩትና እንድትመልሱልኝ ፈልጋለሁ። ከዚህ አንጻር የግዝሬ ጥረት እኔ አሁን ከዚህ ባሻገር ማየው ታውጁ ምን መሰለኝ ይህን ሁለት አመት ሞልቶታል እቺ ነገር የምርጫ ማራዘሚያ እንዳት ሀገራዊ ምክክር ላይ ሂደት ላይ ነን። በሀገር አቀፍ ደረጃ አግሶ ሀገራዊ ምክክር ኮሚሽኑ የተሰጠውን ተግባርና ኃላፊነት ሂደት አጨረሰምና ምርጫው የቀረችው ትንሽ ጊዜ መሰለች እና ከምርጫው ውጪ ተጨማሪ ልክ ኮቪዱ የሰጠውን ጊዜ አድርግና ተጨማሪ ጊዜ ፈልጉ ምርጫው ላይ አራዝማት ይሁን የምትል ጥያቄ አለችኝና ለጊዜው ነው ታጆ ያለኝ። ወይም ደግሞ በዚህ አጋጣሚ ማለት ነው ሁለት አይነት ውጤትን ይጠብቃል ብልጽግና። አንደኛው ከዚህ ውጤት ማግኘት የሚፈልገው ውጤት አለ በግልጽ። ይሄን ውጤት ግን ካልመጣ እዚህ ውስጥ ያሉትን አካላት ከዚህ በፊትም የህዝብ ቅሬታ ነበረባችሁ ይሄን እንዲህ ብላም ብሎ ለመወንጀልም ያመቸው ሂደት ውስጥ መግባቱ አይቀርም የሚልና ከዚህም ጋር ተያይዞ የሚነሱ ነገሮች በኋላ የሚፈጠሩ ነገሮች ሊኖሩ ይችላሉ ትርምሶች እንዳይኖሩ። በእርግጥ ይሄ ነገር ትልቅ ውጤት እንዳለውላ ትልቅ አደጋ መታሰብ ያለበት የሚነሱ አጀንዳዎች አገራዊ አለመግባባቱ ላይ የሚነሱ አጀንዳዎች እጅግ ከባዶች ናቸው። ሊጠበቁ የሚችሉት ለዛ ዝግጁ መሆን አለበት። እነዚያ ችግሮች ሲፈጠሩ ለመፍታት የሚያስችልበት ከመንግስት ጋርና ከህዝቡ ጋር ሆኖ ሊፈታ የሚችልበትን አግባብስ ይሄ አካል ተዘጋጅቷል ወይ? አንዳንዴ ኦን ዘ ሪቨርስ ሊሆኑ ይችላሉ ውጤቶቹ አደገኛ ሊሆኑ ይችላሉ። ከዚህ አንጻር ዝግጁነቱ እንዴት ነው? አንደኛ ከጊዜ አንጻር አስቻይ ሁኔታ ለመኖሩ ከዚህ አንጻር እንድናየው እፈልጋለሁ። ምናልባት ታጆዬን እንዴት ነው ኢንተርቴን እንደምታደርገው አላውቅም ወደ አንተ መልሰዋል። መልካም አመሰግናለሁ ወንድማገኝ። እንግዲህ እዚህ ሰነድ ላይ ተቋሙ የተቋቋመበት አዋጅ ነው እዚህ ጋር የሚታየው። እንግዲህ በዚህ አዋጅ የተቀመጡ መሪዎች ተብሎ የተቀመጡ 11 ጉዳዮች አሉ። ቅድም የሚጠቀስኳቸው ይኸው ካርድ የሚባሉ ተቋምም እነዚህን መሰረት አድርጎ ነው ጥናቱን የሰራው። እነዚህ እንግዲህ 11 የዚህ የሀገራዊ ምክክር ኮሚሽን መሪዎች ናቸው የሚባሉት። ቀዳሚው መጀመሪያው አካታችነት እንዲሁም ግልጸኝነት፣ ታማኝነት፣ መቻቻልና መከባበር፣ ምክንያታዊነት፣
የምክር ሐሳቦች ተግባራዊነትና አውድ ተኮርነት ገለልተኛ መቻችነት የአጀንዳዎች ጥልቀትና አግባብነት የዲሞክራሲ ብሔራዊ ጥቅም ሐገራዊ ባህላዊ እውቀቶችና እሴቶችን መጠቀም የሚሉ ናቸው። በአጠቃላይ መሪ አድርጎ የሚንቀሳቀሰው የሚሰራው ተግባራትን የሚያከለው ነው እንግዲህ በዚህ አግባብ ነው ተብሎ ይታመናል በሕግ ደረጃ በአዋጅ ደረጃ አሁን ሙሉ በሙሉ ማለት በሚቻል መልኩ ነው እንግዲህ ይኸው ጥናት ያወጣቸው ጉዳዮች የሚያመላክቱት አሳታፊ መሆኑ ግልጽኛ አለመሆኑ ከምንም በላይ ደግሞ በርካታ የጥናቱ ተሳታፊዎች ያነሷቸው ጉዳዮች ናቸው ብሏል። ሌሎቹ ከታች ያሉት እንዳሉ ሆኖ አካታች ካልሆነ ግልጽ ካልሆነ በእርግጥ በራሱ ምክክር ኮሚሽኑ ሂደት ላይ ከፍ ጥያቄ እንደምንነሳበት ይታወቃል። ቅድም አንድ ጥሩ ነገር ያነሳው አሁን እንግዲህ ሀገሪቷ የምትገኘው ጦርነት ውስጥ ነው፣ ትጥቅ ግጭት ውስጥ ነው። በተለይ አማራ ክልልና ኦሮሚያ ክልል የቆየ ግጭት እንዳሉላችንም እናውቃለን። ስለ አካባቢዎች የተስፋፋ በተመሳሳይ መልኩ ታጥቀው የሚንቀሳቀሱ አሉ። እነዚህ ሁሉ ባሉበት ደግሞ አሁን ሀገራዊ ምክክር ተብሎ ለማድረግ አንዳንድ እንቅስቃሴዎች ተሳታፊ ልየታ ወንድ አንተም እንዳነሳኸው ማስታረቅ፣ ማግባባት፣ ማወያየት የሚገባቸው ሶስተኛ አካላት ናቸው። ከኮሚሽኑ ውጭ ያሉት ከታጣቂ ኃይሎችን ከመንግስትን ማለት ነው ውጭ ያሉት ናቸው። ይሄ ስራ አሁን በቀዳሚነት እየተሰራ አይደለም። ይሄ ባልሆነበት ኮሚሽኑ ደፍሮ መግባቱ ምንን ያሳያል? ምንን ያመላክታል? መንግስት ጋር የማግባባት የማስታረቅ ለታጣቂዎች የደህንነት ዋስትና የመስጠትም ግዴታ የለበትም ኮሚሽኑ። ምክንያቱም በአዋጅ አልተሰጠውም፣ የማስታረቁ ስራ አልተሰጠውም። የማነጋገር የማወያየት ስራ አለው። ይሄ ግን ጦርነቱ ከቆመ በኋላ ግጭቱ ከቆመ በኋላ ነው የገባውና ምክክሩ ዘሎ የገባበት ምክንያቱ ምን ይሆን? መንግስት እንደ መንግስት ደግሞ በራሱ እንደ ቅድመ ሁኔታ ተቀምጦለት እንዲያስተካክል እንዲያርምና ግጭት ምክንያቱ ምን ይሆን? ይህን እንዴት ታየዋለህ? እንዴት ስትገልጸዋለህ? ለወንድሙ ለኔ ነው ስለ ወንድሙ ያዕቆብ ሚውትድ ነህ? ኦኬ እሺ። ያው ሀገራዊ ምክክር ኮሚሽኑ 11 መርሆች የተጠቀሱት 11 መርሆች ነው ያሉት። እንግዲህ ላይላዩ ሲታዩ በጣም ምርጥ እንትኖች ናቸው። በእውነት ቢከበሩ ኖሮ ለዚህች ሀገር የሚጠቅሙ መርሆች ናቸው 11ዱ። አሁን የካርድ ጥናት እንዳመለከተው እንግዲህ ከላይ ያሉት ዋነኞቹን ሁለቱን ጥሷል። ዋነኞቹን ነው ያለው፣ ዋነኞቹን ጥሷል። ያ ማለት ዋነኞቹ ተጣሱ ማለት ሌሎቹ ኦልሞስት አብረው ተጥሰዋል የሉም ማለት ነው። አጠቃላይ ተጥሰዋል ማለት ይቻላል። እነኚህ ሁለት መሰረታዊ የአካታችነት እና ግልጽነት ግልጽነት መርህን ከጣሰ አጠቃላይ ሁሉም ተንዷል ማለት ነው። አሁን የሀገራዊ ክብር ያልነው ታች ወደ ታች የተጠቀሱት የሀገርን ጥቅም ማስቀደም ብለው አላስቀደመም ማለት ነው። በዛ እንትን ማለት መተርጎም ይቻላል። ስለዚህ ሁሉም ጥሷል በሚለው ነው መውሰድ የሚቻለው። ትልልቆቹን ካላከበረ መሰረታዊ የሆኑትን በተለይ ማለት ነው ካላከበረ ሁሉንም አንድ ደፍቷል ማለት ይቻላል። እኔ የታጣቂ እንግዲህ ምክክሩ የምክክር ሂደቱ ውስጥ መግባቱ የሱ እንትን አይደለም። የሚንቀሳቀሰው ቀደምም ብያለሁ፣ የኮሚሽኑ የሚንቀሳቀሰው በራሱ ፍቃድ አይደለም። በራሱ ፍቃድ አይደለም የተቋቋመውም ኮሚሽነሮቹ በእውነት በገለልተኝነት ስላልተመረጡ የመረጣቸው አካል ስላለ የሚያዛቸውም ያው አካል ነው የሚያዛቸው። የመረጠበትን ምክንያት ያውቃል። በእውነት በገለልተኝነት በህዝብ ተመርጠው እንደሌላ ሀገር ሆኖ እንደ አልታደለም እንጂ እንደሌላ ሀገር ሆኖ
ከህዝብ ቅቡልነት ያላቸው ገለልተኛ ናቸው ተብሎ የሚታመኑ አካላት ቢሆኑ ኖሮ እና በትክክለኛ ግልጽ በሆነ ስርዓት የተመረጡ ቢሆኑ ኖሮ መስፈርት ተቀምጦ በአሳታፊና በአካታች መንገድ የተመረጡ ቢሆኑ ኖሮ ዛሬ ላይ እንደዚህ በራሳቸው የመተማመን ኮንፊደንሳቸው አይቀንስም ነበር። አሁን ኮንፊደንስ የላቸው በራስ የመተማመን ስሜት የላቸው። ምክንያቱም የመረጣቸው አካል ነው የሚያዛቸው። ሂዱ ሲሉ ይሄዳሉ፣ ኑ ሲሉ ይመጣሉ፣ ቁጭ በሉ ሲሉ ቁጭ ይላሉ፣ ተነሱ ሲሉ ሲል ቁጭ ይነሳሉ። ይሄ ነው ያለው ሪያሊቲ። ሶ ለምን ቶሎ ገቡ በሩጫ ገቡ የሚለው ቅድመ ሁኔታ ሳይዘጋጅ ራሳቸው የሚመሩት ሂደት አይደለም። በትዕዛዝ ነው ያ አካል ነው። እነሱ ሳያውቁት ቀርቶ አይደለም ያውቃሉ። ይሄ ውጤት እንደማያመጣ ፕሮፌሰሮች ናቸው እኮ። አንዱ እንደውም ስነ ልቦና ፕሮፌሰር ይባላል፣ ፕሮፌሰር መስፍን አርአያ የሳይኮሎጂ ፕሮፌሰር ይባላል። ይሄንን እውነት ሳይረዳ ቀርቶ ነው ወይ ይሄን አሁን ውጤት እንደማያመጣ ይሄ ፕሮፌሰር የሆነ ሰው ይሄን ሳይረዳ ቀርቶ ነው? ያውቃል፣ በደንብ ያውቃል። እንዲህ አይነት ትንሽ ፕሮጀክት እንኳን በትክክል ካልተመራ፣ ግልጽኝነት ከሌለው ፕሮጀክት እንኳን ሌላ ነገር ቀርቶ አገራዊ ቀርቶ ትንሽዬ የቤተሰብ ፕሮጀክት እንኳን ብትወስድ ግልጽነት ከጎደለው እኮ ውጤቱ እንትን ነው የሚሆነው። ውጤቱ እኮ የሚያምር አይሆንም። አካታችነት ከጎደለው እኮ እንደዛው ነው የሚሆነው። ስለዚህ ሳያውቅ ቀርቶ አይደለም፣ ያውቃሉ። ግን እነኚህ ሰዎች ተይዘዋል በሆነ ነገር በመንገድ ተይዘዋል ማለት ይቻላል። ኮንፊደንስ የላቸውም። የተመረጡበትም አግባብ ግልጽ አይደለም። ስለዚህ በራሳቸው ስለማይተማመኑ በትዕዛዝ ነው የሚንቀሳቀሱ። ለዚህ ነው ዘው ብሎ የገቡት የሚል አንደኛ ነገር ይሄ አለ። ከታጣቂዎች ጋር በተያያዘ እንግዲህ አገራዊ ምክክር ኮሚሽን በጦርነት መካከል ሲካሄድ ውጤታማ አይሆንም። የትኛውም ሀገር ተሞክሮ ይሄን አያሳይ። ጦርነት መሀል ሆኖ ግጭት ውስጥ ሆኖ በጦፈ ቶክስ ውስጥ ሆነ በጎን ደግሞ አገራዊ ምክክር እያካሄድኩ ነው። አገራዊ አይደለም ይሄ። እርስ በርስ እየተዋጋ ከትግራይ ጋር ጦርነት ያለየለት ጉዳይ ውስጥ ሆነ አማራ ጋር ጦርነት ገጥመ ኦሮሚያ እንደዚህ አይነት ሁኔታ ውስጥ ሆኖ በኒሻንጉል በደንብ ባልተረጋጋበት ጋምቤላም በትክክል በሁለት እግሩ ባልቆመበት ሶማሌና አፋር በድሽቃ ራሳቸው እነ አወል አርባና እነ ሙስጠፋ ኦማር ስምምነት ተኩስ አቁም ስምምነት በሚፈራረሙበት ሁኔታ ይሄ ውስጥ ሆነ ይሄን ግጭት ሳትፈታ በዚህ ይሄ ሁሉ መሃል ሀገራዊ ምክክር እያካሄድኩ ነው የሚለው ለዓለም ባለፈው በሰራነው ፕሮግራም እንደገለጽ ነው ልዩ ተሞክሮ ያስገኝ እንደሆነ ምናልባት የውድቀት ምሳሌ የሀገራዊ ምክክር ውድቀት ማሳያ በየዓለም ደረጃ ተጠንቶ የሚቀርብ ይሆናል። ወደፊት በየመድረኩ ኢትዮጵያ በጦርነት መሃል ሆና የሞከረችው ኤክስፒሪየንስ እየተባለ ሊገለጽ ይችላል። ሶ ይሄ ነው የሚታየኝ። አግላይ ውጤታማ አይደለም። ግን ምንድነው የሚገርመው? ይሄ ቀልድ ነው። ምንድነው ቀልድ የሚሆነው? የታጠቁ ቡድኖች ፖለቲካ ዓላማ ይዘው ጥያቄያችን በሰላማዊ መንገድ እየተፈታ አይደለም፣ ምላሽ አያገኝም በሚል እምነት ጫካ ገብተዋል። ዋጋ እየከፈሉ ነው። እነኚህን ወገኖች አሁን የምክክር ኮሚሽኑ እኔ የደህንነት ዋስትና ሰጣለው፣ ኑ የሰላም መንገድ በሚል ፕሮጀክት አለ፣ እዛ ውስጥ አለ ያለ ኮምፖነንት አለ ያለ የሰላም መንገድ ይላል። የሰላም መንገድ እንዴት እንግዲህ መንገዳችን መደመር የሚል ነገር አለ። አሁን እዚህ ጋር ደግሞ የሰላም መንገድ የሚል ነገር ነው። ይሄው የብልጽግና እንትን ነው፣ ፍልስፍና ነው ባይዘው እንጂ ሌላ ጉዳይ አይደለም። የሰላም መንገድ በሚል አንድ ኮምፖነንት አላቸው መሰለኝ። የሰላም መንገድ የሚል ምን አይነት የሰላም መንገድ ውስጥ ሲገባ እንዴት ነው የሚታየው? የሰላም መንገድ ብሎ የደህንነት ዋስትና መስጠት እንግዲህ አንደኛው ኢኒሼቲቭ ይሆናል። የሰላም መንገድ ውስጥ ማለት ነው። የደህንነት ዋስትና የሰላም መንገድ የሚለው ራሳችን መጽሐፍ አለ። ጠቅላይ ሚኒስትር አብይ አህመድ የጻፉት ራሱን ችሎ አንድ መጽሐፍ አለ። አንደኛው መደመር ነው፣ አንደኛው የመደመር ትውልድ ነው፣ አንደኛው ደግሞ የሰላም መንገድ የሚለው ነው። ወይንም የመደመር መንገድ ይላሉ እነሱ ኖርማሊ። ከዛ ተቀርቶ ይመጣል የመደመር ብዙ ነው በየቀኑ ነው የሚሰው። ስለዚህ እንግዲህ ያው ከብልጽግና ነው፣ የብልጽግና ኮንሰፕት ነው። ምን አይነት ኮንሰፕት እንደሆነ ውስጥ ገብተህ ስታይ የሰላም መንገድ ብለህ ከዛ ጥቁ አካላት የደህንነት ዋስትና ሰጥቶ ከአብይ ጋር እነ ጃልመሮ ተሰልፈው መጥተው እንግዲህ አሁን በተሰራው አድዋ ሙዚየም ውስጥ
ነጀመሩ ተሰልፎ ካልተስማሙ እንግዲህ ወደ ጫካቸው እንደገና ሊመለሱ ማለት ነው። ፕሮፌሰር መስፍናራ እንዲህ አይነት ዋስትና ሊሰጥ ዳርዳር ቆሞ ተጥቆ ከዛ በኋላ አልተስማማችሁም አልተቻለም ወደ ጫካቸው ተመለሱ ብሎ እንደገና ሊለቃቸው እነ ምን አይነት ዋስትና ነው ግን ይሰጣቆ ምን አይነት ዋስትና ነው መስጠት የሚችል? በቃ አትነኩም አትያዙም አትታሰሩም ያ ነው ኮሌላ አይደለም አትታሰሩም ጃንመሩ አዲስ አበባ መጥቶ ቢወያይ ሊለቀው ነው እሱን እኮ ነው አይሱ አቀልዱን እኮ እሱን እኮ ነው እኔ በጣም የገረመኝ አገር ላይ የሚቀለድ ቀልድ ቀደም እኮ መሪዎቹን ስንጠቅስ ሀገር ላይ መጫወት በሀገር ሀብት መጫወት የሀገር ክብርን መንካት የሚለውን ነገር የጠቀስ ነው ከዚህ አንፃር ነው እውነት ለሀገር የሚያስብ ሰው እንዲህ አይነት ቀልድ አይቀልድም ከልቡ ለሀገር የሚያስብ ሰው እንዲህ አይነት ቀልድ አይቀልድም ሶ የታጠቁ አካላትን እኔ ዋስትና ሰጣቸዋለሁ ኑ እያለ የሚቀልድ ፕሮፌሰሮች ያሉበት ፕሮፌሰሮች ፕሮፌሰር መስፍን አራያ ለራሱም እንኳን ዋስትና የለውም እንኳን ለሌላው ደህንነት ዋስትና ሊሰጥ ለራሱ ዋስትና የለውም እንም አሁን ወንደስ ጠቅስ እንደነበረው ለምን እንደሆነ እንትን የማይለው ገለልተኛ ከሆነ ለምን እንደሆነ ለሚዲያ አካላት እንኳን እንትን የማይሰጥ ይሄ ጥያቄ ሲነሳበት መግለጫ የማይሰጥው ለምን እንደሆነ ገለልተኛ እውነት ገለልተኛ ከሆነ እንኳንና ታለታጣቂ ዋስትና ሊሰጥ ለራሱ ሚዲያ ጋር ለመናገር ዋስትና አላገኘ ከሚዲያ ጋር ለመነጋገር ራሱ ዋስትና ያላገኘ ግለሰብ በነጻነት ለመወያየት ሐሳቡን ለመግለጽ ዋስትና የሌለው ግለሰብ ለታጣቂ ቡድኖች ዋስትና ሲሰጥ እንግዲህ ምን ይባላል? ሀገር ላይ ከመቀለድ ውጪ ማለት ነው። ሀገር ላይ ከመቀለድ ውጪ እኔ አሁን እዚህ ውስጥ የምታየኝ ምንድነው በጣም አደገኛ ነገር አለ። ከዚህ ጀርባ ከዚህ አሳሰብ ጀርባ በጣም አደገኛ ነገር አለ። ምንድነው ያለው አደገኛ ነገር? የግብር ውጣ ጥሪ ይስተላ ልክ አሁን ጥናቱ እንዳታየው ጥናቱ ምንድነው የሚለው መሰለ ኮሚሽኑ ለታጣቂ ቡድኖች ከሚዲያ ባሻገር በሚዲያ ከመናገር ባሻገር ይፋዊ ጥሪ አላቀረበላቸውም። ይሄ እኮ በጣም አደገኛ ነገር እኮ ለፋና ለዋልታ ለኢቢሲ ከመሰጠው ከፈለጉ እኔ ዋስትና ሰጣቸዋለሁ ይምጡ ከሚል የሚዲያ ንግግር ባለፈ ክብር ያለው ጥሪ ይፋ ማለት ነው በደብዳቤ ኮሚሽኑ እኮ ህጋዊ እንትን አለው ህጋዊ ሰውነት አለው whatever አካታች አይሆን ምን አዋጅ አለው ኦሬዲ ህጋዊ ሰውነት አለው ሶ ደብዳቤ መጻፍ ይጻፋል ኮሚሽኑ ስለዚህ በደብዳቤ በይፋ በስማቸው በአድራሻቸው የተላከ እኮ አንዳችም ነገር የለም የቀረበላቸው ጥያቄ የለም ይሄ የሚዲያ ላይ የታይታ የኢዩልኝ እየጠራሁ ነው እወቁልኝ ህዝብ ይወቅልኝ ምስክሩን የሆነ እየጠራሁ ነው እነሱ ናቸው የማይመጡት እንቢ ብለዋል በኋላ እንቢ ካሉ እንግዲህ ነልጠይቅበትም ብቻዬን ወስናለሁ ግን ጥሪ አድርጌያለሁ ህዝብ ይወቅልኝ ይሄ ነው አሳሰቡ ስለዚህ ወዴት ነው የሚወስደው መሰለ ይሄን ውሳኔ እኔ ይሄው ሀገራዊ ችግር ፈታለሁ ብዬ የታጠቀው አካላትንም ጥሪ አድርጌ እዚህ ያሉትንም ይሄው እንዲ በውትወታ በስንት ውትወታ መከራ እቺስ ወተውት አልቀበል ብሎ ይላሉ አሁን አገር ለማስቀጠል ያለው አማራጭ አምባገነን መሆን ብቻ ነው ፍጹም አምባገነን ብቻ ነው ከባድ ግልኝና ታጁ ስለዚህ ይሄን ባላደረገበትና እነዚህ ነገሮች ባልተደረጉበት የሀገራዊ ምክክር ኮሚሽኑ ራሱ ለመንግስት ሰላማዊ ጥሪ እነዚህ የታጠቁ ኃይሎች ምላሽ አልሰጡ ብሎ ክስ ማቅረቡ ራሱ ትክክልና ተገቢ አይደለም ራሱ ኮሚሽነሩ ገለልተኛ አይደለም ያስብለው ያስብላል ወይም ደግሞ ሊታረም ይገባል ከዚህ አባባሉ ማለት ነው አዎ ትክክል እኮ ነው ወንድ እሱ እኮ ነው ገለልተኛ አይደለም እኮ በራሱ አይንቀሳቀስም እኮ አሁን ከሚዲያ ጋር መነጋገር እኮ ነጻነት የለውም ኮሚሽኑ ለሚዲያ እኮ ሐሳቡን የመግለጽ መብቱን የተገፈፈ እኮ ነው መብቱን የተገፈፈ እኮ ነው አይደል እንደ ጋዜጣው መግለጫ ሰጥቶ ያቃል ኮሚሽኑ ሶ እንደዛ የሆነ እኮ ነው ስለዚህ አሁን ገለልተኛ እኮ አይደለም እንደዚህ በእጅ ተጨበጠ እኮ ነው ስለቀቅ ይለቀቃል ሲጨበጥ ይጨበጣል ኮሚሽኑ ከዛው ጨልም እኮ የትኛው ኮሚሽን ነው ወንድ የለም እኮ አሁን ጥናቱም ያሳየው ይሄ ነውና ይሄን ለማረጋገጥ እኮ አንድ ተጨባጭ የሚታዩ ኢቨንቶች አሉ በነገራችን ላይ
እኔ ከቅርብ ጊዜ መከታተል ጀምሬያለሁ። የመንግስት እያንዳንዷን ሁኔታዎች በማየት መከታተል ጀምሬያለሁ። የሐገራዊ ምክክር ኮሚሽን ኮሚሽነሮች በአጠቃላይ ማለት በሚቻል መልኩ ሁሉም በመንግስታዊ መድረኮች ተጠምደዋል። በእያንዳንዱ ስብሰባ ላይ አሉ፣ በእያንዳንዱ ውይይት፣ በእያንዳንዱ ምክክር፣ በእያንዳንዱ ድግስ ላይ አሉ። ይሄ በራሱ እኮ ብቻውን አንድ ማሳያ ነው። ማለት ሐገራዊ ምክክር የሚያደርጉ ገለልተኛ ናቸው፣ ነፃ ናቸው የተባሉ አካላት በየጊዜው በመንግስት ድግስ እና በመንግስት ስብሰባዎች መሳተፍ ማለት የመንግስት አካላት ለመሆናቸው በቂ ማሳያ ይመስለኛል። ክሊር ነው። አሁን እኮ ባለፈው የዳንኤል ክብረት ባለፈው ፕሮግራም ላይ አቅርበናል። የዳንኤል ክብረት መጽሐፍ ስመረቅ የዳንኤል ክብረት መጽሐፍ የትርክት ዕዳና በረከት የሚለው አሁን የጻፈው መጽሐፍ እሱ መጽሐፍ ኦልሬዲ ስትራቴጂ ፕላን የተዘጋጀ ነው። በዚህ መስመር ስሩ የሚል መመሪያ አይመስልም። ይሄ ነው አጀንዳው ሀገር ውስጥ ያለው ችግር። ኤግዛክትሊ አሁን ዳንኤል ክብረት ላለፉት 6 ዓመታት አጠናሁት ብሎ ነው የጻፈው። ዳንኤል ክብረት አልጻፈም ባለፈውም ብለናል። የጻፈው ጠቅላይ ሚኒስትሩ ነው። በዳንኤል ስም ይውጣ ተባለ እንጂ መጽሐፉን የጻፈው ጠቅላይ ሚኒስትር አብይ አህመድ ነው። አንድ ይሄ ሊሰመርበት ይገባል። ከዚያ በኋላ ይሄ እንደተጠበቀ ሆኖ አሁን መጽሐፉ ምንድነው የያዘው? የአብይ አህመድ ለኢትዮጵያ ያለውን ራዕይ ነው። እንዲህ አይነት በዚህ አይነት ትርክት መመራት አለበት ብሎ ራሱ የቀረጸው ነው እዛ መጽሐፉ ሲያስቀምጠው። ስለዚህ አሁን ምክክር ኮሚሽን የሚባለው ኢንድ ፕሮዳክቱ ይሄ ነው ብያለሁ ባለፈው ምንድነው እንደም ብያለሁ። መጨረሻ ላይ ይሄን ተስማምተናል። አሁን ዳንኤል ክብረት ያስቀመጠው ጽሁፍ፣ ረቂቅ ጽሁፍ የዳንኤል ክብረት ትርክት ዕዳና በረከት የሚለው ወደ እንትን ይለወጣል፣ ወደ ፖለቲካ ፕሮግራም ይለወጥና ወደ ህገ መንግስት ይለወጣል። ያ ነው እየተባለ ያለው። የሚያቃቅሩ ነገሮች እነኚህ ናቸው። ኮሚሽኑ እንዲ ተስማምቷል፣ ምክክር ተሳታፊዎች እንዲ ብለዋል። ኦልሬዲ አብይ ደምድሞታል፣ ሂደቱን ደምድሞታል። ሰው አሁን ከሐረሪ አጀንዳ ሰጠው ብሎ ሊያስብ ይችላል። ከጋምቤላ አጀንዳ ሰጠው ብሎ ሊያስብ ይችላል። ተወያይ ላኩኝ ብሎ ሊያስብ ይችላል። ከደቡብ እንደዛው ሊያስብ ይችላል። ሂደቱ ግን አልቋል። አዲስ ሂደት የለም። አብይ ኦልሬዲ መጽሐፉን አሳትሞ ጨርሷል። መሆን አለበት ብሎ ያሰበውን ማለት ነው። ይህ አሁን ትርፍ ጊዜ ነው እንትን እያደረጉ ያሉት እነ ፕሮፌሰር እንትናማ ከንቱ ልፋት ነው የሚለፉት ማለት ነው። ሌላ አዲስ የሚጨምሩት ነገር የለም። ይሄ ዳንኤል ክብረት መጽሐፍ ምናምን ኢንድ ፕሮዳክቱ ይሄ ነው ተብሎ ነው በሌላ ቨርሽን ይገለጽልናል ማለት ስሙ ዕዳና በረከት፣ የትርፍ ዕዳና በረከት አይባልም። አሁን ወደ ብሔራዊ ምክክር ኮሚሽን ፕሮዳክትነት ሲለወጥ ሌላ ስም ይሰጠዋል። ግን ውጤቱ ራሱ ነው ይዘቱ የሚሆነው ማለት ነው። ሶ ይሄ ነው እና ይሄ የዳንኤል ክብረት መጽሐፍ ምረቃ ላይ ምንድነው ኮሚሽኖች ሁሉ የተገኙት? ለምንድነው ሁላቸውም የተገኙት? ለምንድነው እንደ ተቋም እኮ ነው፣ እንደ ግለሰብ እኮ አይደለም። አንዱ መሪ እኮ መገኘት ይችላል፣ ፎርዛት ማተር አይደል? ችግር የለውም። አንዱ ምንድነው ይሄ ከላይ ያለው ፕሮፌሰር ዋና ኮሚሽነር ነው የሚባለው መሰለኝ። ዋና ኮሚሽነር ኢንቫይት መደረግ ይችላል፣ ችግር የለውም። አሁን የብልጽግና ሚኒስትሮች አንዳቸውም ሳይቀሩ፣ የክልል ፕሬዝዳንቶች አንዳቸውም ሳይቀሩ፣ ኮሚሽነሮች ደግሞ በሙሉ ተቋም እንደ ተቋም ነው የገቡበት። ስለዚህ መጽሐፉ የራሳቸው ነው ማለት እኮ ነው። እያስመረቁ ነው አይደል? መጽሐፉ የራሳቸው እኮ ነው፣ የኮሚሽኑ ነው ማለት ነው። እነሱ ናቸው እኮ ያስመረቁት፣ ሌላ አይደለም እንዴ? ስለዚህ ይሄ እነሱ እንትን አይደሉም፣ ገለልተኛ ኮምፕሊትሊ አሁንም እየሄዱበት ያለው በተለይ ለጠቅላይ ያነ የአዲስ አበባን አጀንዳ ልየታ በጀመረው ዕለት ለጠቅላይ ሚኒስትሩ የሰጡት መድረክ የኮሚሽኑን ገለልተኝነት ሲሪየስሊ አንደርማይን ያደረገና በአደገኛ ደረጃ የጎዳው ለጠቅላይ ሚኒስትሩ የሰጡት መድረክ ነው፣ የመክፈቻ ንግግር። ጠቅላይ ሚኒስትር አብይ አህመድ ያ መድረክ እነሱ ገለልተኛ ከሆኑ የሁሉም ፓርቲ ኃላፊዎች እሱ እንደ ፓርቲ ኃላፊነት ከተገኘ ማለት ነው፣ እንደ መንግስት ደግሞ ይሄ ጉዳይ በገለልተኛ ወገን የሚመራ ጉዳይ ነው። መንግስት ሎጂስቲክሱን ያመቻቻል እንጂ እዛ ውስጥ አይገባም፣ መግባትም የለበትም፣ አይገባም። በገለልተኛ አካል ነው። ለዚህ ነው ኮሚሽን የተቋቋመው። ሀብት ትሰጠዋለህ፣ ሀብቱን ያስተዳድራል፣ ስራውን ይሰራል። ሀብቱን ስታል ግን አሁን እዛ ውስጥ መንግስት እንደገና ሎጂስቲክሱን እኔ አመቻቻለሁ ብሎ ቢገባ ትክክል አይደለም። ሀብቱም ኮምፕሊት ፓርላማ ይመደብለታል፣ ኮሚሽኑ ራሱ ያስተዳድራል። አሁን ይሄ ነገር ባልሆነበት ጠቅላይ ሚኒስትር አብይ አህመድን ጠርተው መክፈቻ ንግግር አድርግ ብሎ እሱ ቀይ መስመር አስምሯል። ቀይ ሄድላይን
የማይታለፍ ሬድ ላይን አስቀምጧል። ኮሚሽኑ የሽግግር መንግስት የሚባል ነገር ቢያመጣ ወዮላችሁ ነው። ወዮልህ የሽግግር መንግስት የሚባል ድምዳሜ ላይ ቢደርስ አልቆላችኋል ማለት ነው። አለቀ ይሄ ነው። ያ ቢን ግግር ይሄ ነው ላቋ ሌላ ምንም እንትን የለውም። አልቆላችኋል አንድ ቺንት ነኩና ነው። ከዛ ባሻገር ነው የፈቀድኩላችሁ በዛ መስበብ ሜዳ ላይ ተጫወቱ። ይሄ አልተፈቀደም ነው የሜዳ ይሄኛው ተፈቅዶላችኋል ስለዚህ ተጫወቱ ነው ያላችሁ። ስለዚህ ምን ገለልተኛ ይባላል ሻው ምንስ ራስ ሁሉና አለው ይባላል። ገደብ የሚጣልበት ከሆነ በሚዲያ ራስን አትግለጽ የሚባል ከሆነ ምን ሁሉና አለው ሻው ቀደም እኮ ያልኩት እንዴ ነው ተጨበጠው ለቀቅ ለቀቃል ይጨበጥ ይጨበጣል ያልኩት ለዛ ነው በቃ የተጨበጠ ጉዳይ ነው ኮሚሽኑ በብልጽግና መዳፍ ውስጥ ተጨበጠ። ይሁንጭ ትንሽዬ ነገር ነው እንደ ቀም ማሰብቻለሁ። ሶ ማለት ያሳታፊዎች ማለት ተሳታፊዎች የተበራሱ እንደ ሙስሊም ወይ እዚህ እንዳየ ነው እንግዲህ ከመንግስት ወደ 128 የሚጠጉ ሰዎች በዚህ በአዲስ አበባው ስብሰባ ተሳትፎበታል። የፖለቲካ ፓርቲ ተወካዮች የተባሉት ደግሞ 52 ብቻ ናቸው የተሳተፉት። በፖለቲካ ፓርቲ ደረጃ እንግዲህ አዲስ አበባ ውስጥ የሚንቀሳቀሱ ሊሆኑ ይችላሉ ወደ 16 የሚጠጉ ፖለቲካ ፓርቲዎች ተሳትፈዋል። መንግስት ብቻ 128 የሚጠጋ ቦታ ይዞ ተፎካካሪ የተባሉት የፖለቲካ ፓርቲዎች 52 ብቻ መያዝ በራሱ በምን ማለት መስፈርት ነው ማለት ባላቸው በአባላት ብዛት ነው ወይስ ሌላ መስፈርት ኖሮ 16 ፖለቲካ ፓርቲዎች 52 ሰዎችን ብቻ እንዲያቀርቡ ተደርጎ ብልጽግና ብቻውን 128 ሰዎችን እንዲያቀርብ ተደርጓል? አንድ ግልጽነት የለውም ይሄን በራሱ እንዴት እንደሆነ አይታወቅም። ግን ቀላል አያስመስልም ወይ ፖለቲካ ፓርቲ ተብሎ ብልጽግናም ሌላውም እኩል ትሪት መደረግ የሚችልበት አውድ ለምን አልተፈጠረም? ይሄስ በራሱ አንድ ማሳያ ሊሆን አይችልም? ወንደ የአዲስ አበባ ጉዳይ ስለሆነ እንግዲህ እስኪ ፎርዛት ማተር እንግዲህ አንደኛ ብዙ ከተጠያቂነቱ ጋር ግልጽ ያልሆኑ እና በርካታ የሚነሱ ነገሮች ትክክለኛ የሆኑ ባብነት ያላቸው ነገሮች እንዳሉ ያሳውቃል። ሁለተኛ ተመሳሳይ አቋም ላይ ነው የሚገኘው ከመንግስት ጋር። ከመንግስት የተለየ አቋም የለውም። የግድ አቋም መኖር አለበት የተለየ ማለት ያለ ነገር ግን ለምሳሌ ምንም ስራ ባልሰራበት ሁኔታ የሀገራዊ ምክክር ኮሚሽኑ እነዚህ የታጠቁ ከመንግስት ጋር የትጥቅ ትግል ውስጥ ግጭት ውስጥ የገቡትን ኃይሎች ለመንግስት የሰላማዊ ጥሪ አንድም ምላሽ የሰጠ ኃይል የለ ብሎ መክሰስና መውቀስ የለበትም። የሚገባውም አይመስለኝም። ስራውም ኃላፊነቱ ስልጣኑም እንዳልሆነ ቅድም እንግዲህ ያቆብም እንትን ብሏል እና አንደኛ ይህኛው የነሱ ኃላፊነት ከሆነ ሌሎች ድርድሮች ከዚህ ቀደም የነበሩት ድርድሮች ለምን አላረቡ? ከኦላ ጋር ሲደረግ የነበረውን ከሌሎች ጋርም ሲደረግ የነበረው አሁንም ጠቅላይ ሚኒስትሩ ያረግን ያሉት ነገር ግን ኮሚሽኑ በራሱ መንገድ ይጆ ድርድር አድርግ ያለው ንግግር ማድረግ ሲያለ ያለው በእንሻጉል ጉዝጉዝ ከነበረው ጉዴን ከሚባለው ጋር ብቻ ነው። አንዱ ይሄ ነው። ሌላኛው እኔ 16 ተቃዋሚ ፓርቲ ነው ያልከኝ ታጁ አዲስ አበባ ይሁን ወንድ ወደዛ እንትን ከማለት በፊት ይሁን ንጹሱ እኮ የፖለቲካ ፓርቲዎችን የታጠቁ አካላትን መውቀስ ብቻ አይደለም ጥሪ አድርገም ምላሽ አሰጥኝ በሚል ወቀሳ ብቻ አይደለም ያቀረበው ኮሚሽኑ። ያቀረበ ያለው እኮ ፍረጃ ፍረጃ ምንድነው ያደረጋቸው መሰለህ? ክስም ፍረጃ እና እንደነ ፍረጃቸው መሰለህ ዳር ቆሞ ተመልካች ያላቸው ዳር ቆሞ ተመልካች የሚል ካታጎሪ ፈጥሮላቸው እንግዲህ ካን ኮሚሽን ኮሚሽኑን ከሚመረው ዋና ኮሚሽነር ይሄንን ነገር ከዛ ጋር እንድታይ ነው። በጣም አደገኛ እንትን ነው ፍረጃ አካላትን እየፈረጀ ለዛ ለምን ቀድምም ያልኩ የኔ ብቻ ስሜት የኔ ብቻ አስተሳሰብ ነው ምናልባት እኔ ቻይ ሰማይን ስሜት ነው ወይስ እኔ ብቻ ያየሁበት አንግል ነው ወይ ምናልባት የኔንም እንትን ማየት ስለፈለኩ ነውና ይሄን ሐሳብ እንዴት ነው ያልኩበት ምንድነው ለምንድነው መንግስት ባለምን ባለፈው ፕሮግራማችን መንግስት እንደውም ለምን ኢቭን መንግስትን እኮ ተጻራሪ ሆኖ ለምን ቅድመ ፍረጃ ያረጋል ለምን ራሱን ብቻ ንጹህ ያደርጋል እሱ ውስጥ የሚገባው እነዛም ደግሞ መተውና መስጠት የሚገባቸውን ነገር
ሰው የሆነ ማhall መንገድ ላይ ባይገናኙ እንኳን የተወሰነ ርቀት መሄድ አለ ጉዞ መጓዝ መጀመር አለባቸው ለዛ ሊያደራድራቸው እንጂ ወደ ሰላም መንገድ ሊወስዳቸው የሚችል መጀመር አለባቸው ስንል የነበረው ከዚህ ምክንያት ነው። እንደገና ይሄ አደራዳ ባለው ምክክር አዘጋጅ አመቻች የተባለው አይ መንግስት ላይ ወገንተኛ የሚያስብለውን እኮ በግልጽ እየሰራ ጥፋት እየጠፋ ያለው እኮ ይሄ ነው። አሁን ይሄን ብትች ነው ማለት ይሄንን ምክንያታዊ የሆነ ሐሳብ ብታቀርብ ይሄ እኮ ትችትም እኮ አይደለም ትክክለኛ የሆነ ስህተት የሆነ ነገር ነው ይሄ ትክክል አይደለም ስትል አንተም እንደምትታይ ታውቃለህ። አንተ ጨለምተኛ ነህ፣ የድሮ ስርዓት ናፋቂ ነህ። አንተ ህዋት ወይም የሆነ የተቃዋሚ ኃይል በእንትን የሚደልልህ ነህ። አንተ ራስን ይችለም ቆም ላይ ሰውነት እንደሌለ ልክ እንደሱ አሸርጋጆች መሆን አለብህ። እነሱ እኮ የሚያሸርጉትም እሱ የሚፈልገውን ውሸት ነው እንጂ የሚያወሩት ትክክለኛውን ነገር አይነግሩት። ትክክለኛው ማንነታቸውማ ከሱ ስብሰባ ልክ ሲወጡ ሳይሆን እዛው ስብሰባ ላይ ሆኖ የሚያሸኳሽኩትን እኮ እናውቃለን፣ አብረን ሰምተናል። ታዲያ ለምን አትናገሩም ስትል አንድ የሚናገር የለም፣ ግን አንተ ትናገርላቸው ይፈልግ ምን ነው ዝም አልክ ይሉኛል አለ ነፍሱን ይማረውና አጫል ምን ነው ዝም አልክ ተናገር እንጂ እንዲህ ያለ ነው ብለው ይደውሉለታል ወይ ያነሳሱታል። እነሱ ለምን አይናገሩም? ስለዚህ አሁን ያም ለሌ የፈለኩት ምናልባት ተያዝነት ቢልፈንሱ ጋር ምንድነው አንተ ይሄንን ማሳብ በማንሳታችን አሁን በማንሳታችን እንደ ግለሰብም እንደ ሚዲያም በማንሳታችን እኛ ሰላም ጠል ለውጥ ጠልነን ገብቷል ተብለ ነው በቃ ተፈረጀ ጉጭ ለዚህ ነው ብልጽግና ፍጹም ነው በቃ ራሱን አርጎ የሚያይ። አሁን የብልጽግና ጉዳይ ሳይሆን ራሱ ሌላ ብልጽግና የሆነ የመሰለ የመጣው በሀገር ደረጃትና ትልቅ ነገር ነው የሚተበቀው። ኦፍ ኮርስ ካስፈላጊነቱ ጋር ምንም ልዩነት የለብኝ፣ ይሄ ነገር ከመደረጉ ጋር ምንም ልዩነት እኔ የለኝም። በግል አስፈላጊ ነው፣ ነገር ግን በተባለው በተቋቋመው በመርሁ ደረጃ ራሱ ያስቀመጠው መርህ መጣስ የለበትም። ይሄ ለነገ ውጤቱ ለስራውም ትልቅ እንቅፋት ነው። ውጤት ስራውንም ውጤቱን ተቀባይነት ያሳጣዋል። ሌላው እኔ ታጁ 16 ተቃዋሚ ፓርቲ አዲስ አበባ ውስጥ እንግዲህ ቀድም ያዕቆብ ሲለው ወደም የሚል ነው። እኔ ምርጫ ላይ ነበርኩ አንደኛ ምክር ቤት እንደገለልተኛም ነው የምርጫ ጣቢያዎችን ባይዘው የአዲግ ምክር ቤት ነው። ግን የምርጫ ፋሲሊቲን ማመቻቸት ከምርጫ ቦርድ ተወካይ ጋር ሆኖ ትልቁ ኃላፊነት ያለበት ምክር ቤት ነው እና እኔ ምክር ቤት ጻፍ ስለነበርኩ ምርጫ ጣቢያዎችን ስናቋቁም የነበረውን እናውቀዋለን። እንደውም እኛ ቻሌንጅ እያደረግን ነው እንጂ ምን አይነት ጨዋታዎች እንደነበሩ ምን አይነት ቻሌንጆች እንደነበረባቸው ምርጫ ቦርድ በትክክል ነው ለማለት የፈለገው። ነገር ግን ያንም ሆኖ እሱ በርካታ የምርጫ አስፈጻሚዎችን ልኳል፣ እንዲመዘገቡ አድርጓል። ምርጫ ቦርድ ይህንን ለማጣራት ሰፊ ርቀት ሄዶ ነበረ። ሴትዮዋ በእርግጥ ቀላል ሴትዮዋ አልነበሩ፣ ግን ከዛ ውጭ ደግሞ ጫና የነበረው ከሌላ ቀበሌ ከሌላ ክልል ከአጎራባች ክልል አምጥተህ ታስመዘግባለህ። ምስክር እየተደረገ በምስክር የምትል ነገር አለች፣ በሶስት ምስክር የምታስመዘግበውና እንደዛ አይነት ነገር ነው የሆነው። አሁንም ይሄ ምርጫ እንትን ኮሚሽን የሆነ ውጤት ይጠበቅበታል። ቅድም እንዳልከው ሬድ ላይን አስምረውለታል። እዚህ ውስጥ ደግሞ ልንገርህ ሆን ብሎ የገቡ ሰዎች የሆነ ፎልት ያላቸው ባክስትሪያቸው ባክግራውንዳቸው እኛ የሀፓዩኑ ሰፓዩኑ ምናምን አናውቅም ከፖለቲካ ግንኙነታቸው። መንግስት ግን ሊያውቃቸው የሚችል የሚያውቃቸው እንዳሉ እኔ በእርግጠኝነት ታሳቢ ያደርጋለሁ። አለሳደር ዋይስ መንግስት ከሚጠብቀው ተጻራሪ ውጤት ከመጣ እነዚህን ኃይሎች መቀመቀች ይከታቸዋል፣ ብዙ ጉድ ያወጣባቸዋል። እንደዚህ እንደዚህ የነበሩ ሰዎች የህዝቡን ውጤት የምክክር እንትኑን በራሳቸው አጀንዳ ዳይቨርት ለማድረግ ምናምን ብሎ ነገ ትልቁ ከሳሽ እንዳይሆን ራሱ ብልጽግና ሁኑን ለመዘጋጀት ነው። የሀገራዊ ምክክር የምትለውን አጀንዳ እንዳታመጡ ያለ ሌላው
እነሱ ድንኳን ሰባሪ ናቸው እንዴ በየብልጽግና ድግስ ላይ የሚገኙት? ሊጋበዙ ይችላሉ ኦፍ ኮርስ ምርቃት ላይ የትኛው እንት ላይ ሊጋበዙ ይችላሉ። እንደ ተቋምም እንደ ግለሰብም ሊጋበዙ ይችላሉ። የሀገሪቷ ችግር እቺ ነች። ይኸውላችሁ ከትርክት ጋር የተያዘ ነው። አጀንዳም እያቀበለ ነው ማለት ነው። በሌላ መልኩ ውጭ ግን ያው አብይ ጽፎትም ባይሆን ዜና መዋል የሚጽፉ ሰዎች አሉ አይደል? የነገስታት አብይ እንዲ ነው የሀገሪቱ እንትን ብሎ ያው ዜና መዋሉን ዳንኤልም ጽፎለት ሊሆን ይችላል። ያው የአብይን ሀሳብ ማለት ነው። ዞሮ ዞሮ ጻፊ ማንም ሆነ ማንም የአብይ ሀሳብ ነው የሚለው አስማማል። ፍላጎትና ያቺ መመሪያም ትሆናችኋለች ለእናንተም ነው። ምሁራን አርቲክል መጻፍ ይችላል እንደተባለው ይሄ ከአንድ ኮርስ ስንት ክሬዲት አወር እንደማለት እንደሆነ እንግዲህ ስንት ሴሚስተር ነው ያሉት ማለት እንግዲህ ሴሚስተር ውስጥ ስንት ክሬዲት አወር አለ፣ አንድ ክሬዲት አንድ ሰብጀክት ስንት ክሬዲት አወር አለው የሚለውን አባስተው እንግዲህ ሴሚስተር ላይ ስንት ክሬዲት አወር ነው የሚለው ማግኘት ይቻላል። ወደዛ ማንገባም ብቻ ሳቸው ብለዋል። ለምሁራን እንደዛ ከሆነ ለሚማረውም ሰው እንደዛ ከሆነ ያመጻፍ ለእናንተም ደግሞ ትልቅ ጋይዳንስ ነው የሚልም ምልከታል። ሌላው እኔ የምሰጋው ማለት ምርጫ ማራዘሚያ ከምርጫ ውጪ ተጨማሪ አመታትን እየገዛ መሄድ ይፈልጋል ስልና ከምርጫ ውጪ የሆኑ አመታቶችን በነፃ መግዛት የሚፈልግ የፈለጉ ነገሮችን እንደፈለገ የሚያደርግባቸው ጊዜያት ይፈልጋል። በምክር ቤት ለራሱ ሉናውን ይሰጣል ያራዝማል። ምክንያቱም ይሄ ምክር ቤት እንዳይፈርስ የሀገራዊ ምክክር እንደክር ደረጃ ስለጀመረ የሀገራዊ ምክክር ኮሚሽን ትልቅ ሰፊና ውይይት እያደረገ ስለሆነ ውጤቱን ለምክር ቤቱ እስኪያቀርብ ድረስ ይሄ ምክር ቤት በስራው ለተጨማሪ አንድ አመት ወይ ሁለት አመት ምክር ቤቱ ጊዜውን እስኪጨርስ የሀገራዊ ምክክር ኮሚሽኑ ስራውን እስኪጨርስ አንደኛ ለሀገራዊ ምክክር ኮሚሽኑ ተጨማሪ ጊዜ ይሰጠዋል። ተጀመረ ከዛ ለራሱ ያራዝም ከዛ ተጨማሪ ጊዜ ከምርጫዎች ያገኛል ማለት ነው። ባለፈው እንዳገኛት ሁለት አመት ነው ምናምን ያለ ምርጫ ተመርጧል አይደል? እንግዲህና ለሚሆን ጊዜ መርጧል። ስለዚህ አዲስ አበባ ውስጥ 16 የተደራጀ የፖለቲካ ፓርቲ አለ። እኩልነት አለ፣ ነፃነትና እኩልነት የፈረሳል ባንደራ እንትን የባልደረስ እስክንድር የነበረ ያው ለይቶለታል። ኢዜማ አለ፣ ሌሎች አሉ፣ ወለኔ ምናምን የሚባሉ ምናምን አሉ። ከተማዋ ላይ ግን የሚሞላ የፖለቲካ ፓርቲ የለም። ምናልባት እሱን ድርሻ ብልጽግና ወስዶ በጀንበር በአንድ ማህተብ ፈጥሯቸው የነዛን ፓርቲ ውክልና ድርሻ ወስዶ ከሆነ ወይም ድሮ ማህተባቸውን እና እንትናቸውን የመለሱ ፓርቲዎችን ስም ወስዶ በእነሱ ውክልና ገብቶ ከሆነ ሊሆን ይችላል። ያንም ያህል ሊኖር አይችልም። ቢኖሩም አያስገርምም፣ ግን ያን ያህል የሚሆን ህልውና ያለው ፓርቲ የለም። እንኳን እሱ አይደለም ትልቅ ሲንቀሳቀሱ የነበሩ ምርጫው ላይ ኢዜማ፣ ነፃነትና እኩልነት እነዛ ናቸው የነበሩ ጎልል ሲንቀሳቀሱ የነበሩ ፓርቲ በምርጫው እንኳን። ስለዚህ የሉም የሉም የሉም፣ በእርግጠኝነት ነው የምልህ የሉም። ከምርጫው በኋላም ምናልባት ምርጫ ሰዓት ሊመጡ ይችሉ ይሆናል። አሁን ኤግዚስት ያደረገ ፓርቲ የለም፣ በማህተባቸው ብልጽግና ተጠቅሞ ካልሆነ ማለት ነው። ስለዚህ ይህም ገለልተኛ ያደርጎ የሚል ነው። ሌላው ነሳበትን ራሱ ከአመራረቱ ጋር እኛ አይደለንም ባለድርሻ አካላት ብሎ ራሱ ጥሪ ያቀረበላቸው በዚህ ምክንያት ራሳቸውን ከምርጫው እና ከሀገራዊ ምክክር ኮሚሽኑ ሂደት ራሳቸውን ያገለሉ በግልጽ አስቀምጠው የወጡበት ሁኔታ ነው ያለው እና ከዛ አንጻር ያለኝ ሀሳቤ ነው። መልካም፣ ወደ ማጠቃለያው እስኪ እንምጣና ምክክር ኮሚሽኑ ራሱን ማስተካከል የሚችልበት እድሎች አሉ ወይ? ይህን እንዴት ማየት ይቻላል? ከዚህ በተጨማሪ ታጣቂ ኃይሎችን ወደ ውይይቱ ወደ ድርድሩ ማምጣት የሚቻልበት መንገዶች ሊፈ ይችላሉ ወይ?
እነዚህ ሁለቱ ነገሮች ካልተገናኙ በርግጥ ሌላ ሀገራዊ ቀውስ ሌላ ሀገራዊ ምስቅልቅል ሊያስከትል እንደሚችል በርካቶች ስጋታቸውን እየገለጹ ናቸው። ምናልባት ኮሚሽኑ በራሱ ኮሚሽኑ የሚመረው መንግስትም በራሱ እንዲህ አይነት ታሪካዊ ስህተት ከመስራትም መታቀብ ይችላል መልካም ነበር። ነገር ግን ማድረግ ታችሉ ቀርቶ ወደፊት እየተጓዙ ናቸው። አሁን የሚቀርቡት ጭቶች ነው እንቆጫለን። ባጭር ባጭር ደቂቃ ብታነሱ ብዬ ነው። ያዕቆብ ወደ አንተ ልመለስ። ሶሪ ያው ኮሚሽኑ ከጅምሩም ብራሱ እሳቤ በራሱ ፍቃድ የሚንቀሳቀስ ካልሆነ ድረስ አሁን ይሄን ነገር ያርማል አያርም ትችቱን ተቀብሎ የሚቀርበውን ወቀት አይቶ ሂደቱን ያርማል አያርም የሚለው ነገር የሚወሰነው ከላኪው አካል ላይ ነው። ላኪውን አካል ማየት ያስፈልጋል እንጂ እሱ በራሱ የሚወስነው ነገር እስከሌለ ድረስ ከሱ ብዙም መጠበቅ አስፈልጊ አይመስለኝም። ስለዚህ ላኪው አካል ያለው ባህሪ ምንድነው? ብልጽግና ነው እንግዲህ ኮሚሽኑን ኮንትሮል ያደርጋል ያለው ብልጽግና ስኮን ድረስ ይብልጽግና ይሄን ነገሮች ለማረም ልምዱ ምን ይመስላል ዝግጁነቱ ምን ይመስላል የምለውን ስና እነኚህ ነገሮች የሚቀርቡ ትችቶችን ይሰማል ማለት አይደለም አይሰማም አያስተካክለም። ገና ከመርጫው ጀምሮ ከአዋጁ ጀምሮ እኮ አሁን ሂደቱ በሙሉ ትችት ሲቀርብ ነበር አለው ጊዜ ወይ በየደረጃው እኮ ሲቀርብለት ነበር በሂደቱ ግን አንዳችንም አንድ ጊዜም ትችት አስተናግዶ አንድ ጊዜም ትክክለኛ ሀቀኛ ትችት ነው ብሎ ያስተናገደበትና ያረበበት ሂደት አልነበረም። ከዚህ ልክ ሌሎች ባለድርሻ አካላት ናቸው ከመገባቸው ርቀት በላይ እየሄዱ ለሀገር ብለው ኢቭን አዋጁም ተበላሽቶ እሺ ይሁን አዋጁም አካታች አይደለም እሺ ይሁን አብረን እንስራ አሉ ጀመሩ። የኮሚሽነሮች ምርጫ ላይ ሲመጣ እንደገና አካታደረገ አሁንም ይሄንንም ይሁን አሉ። ተሰኑ ፓርቲዎች እኮ ተቀብለዋል ተቀጥለዋል እኮ አብሮ ለሀገር ሲባል ከመሄድ ከመገባቸው ማይል በላይ ሄደዋል። እሱ ግን አንድም ጊዜ ያስተካከለበት ታሪክ የለም። ስለዚህ አሁንም ይሄንን አይቶ ያስተካክላል ማለት አይደለም አያስተካክልም። ይልቅ ምንድነው እና ታጣቂዎች ጋር መጀመሪያ ድርድር ነው ማድረግ ያለበት ተኩስ አቁም ስምምነት ተፈራርሞ ሰላም መፈጠሩ ነው። ከዛ በኋላ የሚሳተፈው መተማመን ሲመጣ ነው መተማመን ሲመጣ ኦሬዲስ ሌላ ሀገር የሚደረግ በሌላ ሀገር ላይ የሚደረግ ሀገራዊ ምክክር። አሁን ይሄ እኮ ሀገራዊ ምክክር ሲባል ወል ሀገራዊ ምክክር አፍተር ኦል ትክክለኛ የችግሩ ባለቤት የአጀንዳው ባለቤት ፖለቲካ ጉዳይ ላይ ነው ንግግሩ የሚካሄደው እኮ ሌላ ነገር አይደለም። ፖለቲካ ጉዳዮች ላይ ነው የሚካሄደው አጀንዳዎቹ የፖለቲካ ጉዳዮች ናቸው። የኦሮሞ ነጻነት ሰራዊት የሚያራምደው የፖለቲካ አጀንዳ ሌላ አካል ይወያይበት ብሎ ሌላ አካልን መጥራት ባለቤቱን ጫካተተ እንዴት መፍትሄ ያመጣል? ይሄ እኮ አያመጣም። አማራ ክልል ያለውን አጀንዳ እሱን ለዛጫ ካተተ ሌላ አካል ሊወያይ ማለት የማይታሰብ ነገር ነው ሶ ውጤት እንደማያመጣ ቀድሞውኑ ይታወቃል። ምክንያቱም ባለሬሌቫንት ቦዲዎች እየተገኙ አይደለም ያሉበት ጥላሩ ነው ማለት ነው። የአጀንዳዎቹ ባለቤቶች አልተገኙበትም። እና እንግዲህ በራሱ ኢሳቤ የመረጣቸው ከገጠር ጀምሮ ከቀበሌ ጀምሮ በራሱ የራሱ ይሁንኛል ብሎ አሰልጥኖ ያስገባቸው ሰዎች እጅ እንዲያወጡ ማለት ነው። የመንጋነት ውሳኔ ምን ይለዋል ብዙ ጊዜ ምን ተቸው የመንግ ጥራት የሌለው ውሳኔ አሁን በእጅ ብዛት ነው በድምጽ ብልጫ ወደ 18 ወደ 12000 ሰው ተሳትፏል ነበር ባለፈው መግለጫ ሲያወጣ የብሔራዊ ደህንነት ምክር ቤቱ መግለጫ ሲያወጣ እስካሁን ድረስ 12000 ሰዎች በሂደቱ ተሳትፈዋል የሚል የቁጥር ጉዳይ ነው። የቁጥር ጉዳይ ነው የአጀንዳ ባለቤትነት ጉዳይ አይደለም የቁጥር ጉዳይ ነው የሆነው ነገር ማለት ነው። ስለዚህ አሁን ሚሊዮኖችን ያሳትፋል ብልጽግና እጅ ያወጣሉ ይናገራሉ ግን የሀገሪቷ ችግር ይፈታል ወይ? ሚሊዮን እጅ ስለወጣ ጥራቱ ባለቤቱ ማን ነው ይዛጋ? ሶ እንትና አመጣምና አያስተካክልም የሚል እንትን ነው ያለኝ እኔ። ከዚህ ይልቅ ምን ይፈጠራል ምን አይነት ሁኔታዎች ይፈጠራሉ እሱ ይሄንን ባላስተናገደበት ሁኔታ አሁን ካርድ ጀምረው ኢኒሼቲቭ በጣም አሪፍ ነው ፊርማ ማሰባሰብ ነው ጫና ለመፍጠር
ኢትዮጵያን ይፈርማሉ ብዬ አምናለሁ። ግርሚያው አሁን ቼንጅ ኦርግ ላይ ቼንጅ ኦርግ የሚባለው ድረገጽ ላይ ነው እንግዲህ ይሄን ጥያቄ ያቀረበውና ሰዎች ይፈርማሉ ፍርማ ያያሰባሰብን እና ለመፍጠር ማለት ነው። ስለዚህ በብዛት በሚሊዮኖች ይፈርማሉ የሚል እምነት አለ። ያንን ማለት ነው ኮሚሽኑ ላይ ጫና ለመፍጠር ይሄንን ከፈረሙ በኋላ እሱ ተቀበላል ተቀበለ ኮሚሽኑ አሁን ምክንያቱም ቢቢሲ ምንድነው ያለው በዚህ ጉዳይ ላይ ኮሚሽኑን ለማናገር አንድ ሳምንት ጠብቄ ያለው እኮ ጠይቄ ምላሽ እንድሰጠኝ አንድ ሳምንት ሙሉ ጠብቄ ምላሽ የለም ፍቃድ አላገኘም እነን ለማናገር ኮሚሽኑ ፍቃድ አላገኘም ፍቃድ ስላላገኘ ይሄው ዘገባውን ይዤ ለመውጣት ተገድጃለሁ። ስለዚህ አሁን ኮሚሽኑ በራሱ ስለማይንቀሳቀስ ምን ሰናሪዮ ይፈጠራል? ከዛ በኋላ ኤምቢ ይሄ ነገር ባልተሳካበት ሁኔታ አንደኛ መጀመሪያ ይሄ ሀገራዊ ምክክር ኮሚሽኑ ኦሬዲ ናሽናሊ ወይም ሎካሊ ሌጂቲሜሲውን አጥቷል። ሌጂቲሜሲውን አጥቷል በሀገር ደረጃ በኢትዮጵያውያን ዘንድ ማለት ነው። ነገር ግን ሌሎች ባይግሪሽ አካላትም አሉ፣ ኢንተርናሽናል አካላት አሉ፣ ዓለም አቀፍ ቦዲዎች አሉ። ይሄን ሂደት ይሚከታተሉ እነኚህ አሁን ይሞከር የሚል እንድምታ አላቸው። ይገርመው ማለት ነው ይሞከር የሚል ድጋፋቸውን እየሰጡ ቆነ። ባለፈው የአሜሪካ አምባሳደር እንትን ሲሰጥ አይተናል አይደል መግለጫ ሲሰጥ ይሄ ወሳኝ ነው ያለው ነው አንዱ አምባሳደር ኤርቪን ማሲንጋ የሀገራዊ ምክክር ኮሚሽን ለኢትዮጵያ ፍትህን እንትን ነው ብሎ ነው። ስለዚህ አብዛኞቹ ዲፕሎማቲክ ማህበረሰብ ይሄን የመደገፍ እንትን አላቸው ሐሳብ አላቸው ይደግፋሉ። ይሄ ሌጂቲሜሲ ነው ኢንተርናሽናል ሌጂቲሜሲ ጉዳይ ነው ማለት ነው። የኢንተርናሽናል ሌጂቲሜሲ ጉዳይ ነው። አሁን ናሽናል ሌጂቲሜሲ አለ እሱ አጥቷል፣ ብሔራዊ ደረጃ ቅቡልነት አጥቷል። ግን ስቲል ኢንተርናሽናል እንትን አለ ባክንግ አለው። ስለዚህ አሁን እነኚህ ጫና እየተፈጠረበት ማስተካከል ከሆነ ኢንተርናሽናል ሌጂቲሜሲውንም አንደርማይን ያደርጋል ያጣል። ስለዚህ ከሁለቱም ዘንድ ቅቡልነት ካጣ whatever it wasn ምንም ይበል ቢያንስ ኢንተርናሽናል እኮ ቅቡልነት ኖረው የተወሰነ እንድሪ ኖረዋል ማለት ኢትዮጵያውያን ላይ ይሰራል ማለት ሳይሆን በግድ ጫና ይሆናል በጫና ይሰራል ማለት ሳይሆን ለብልጽግናው ግን እንትን ይሰጣል ገጽታ ትንሽ ሞክሯል የሀገራዊ ችግር ለመፍታት አካታች የሆነ ነገር ሞክሯል ሂደት ሞክሯል ተብሎ ለገጽታ ግንባታው ይጠቅመው ነበር የብልጽግናው ስራት። ግን አሁን ይሄ ባልሆነበት ቅቡልነት ካጣ ኢንተርናሽናል ሌጂቲሜሲውንም አንደርማይን ኢንተርናል ዓለም አቀፍ ቅቡልነቱን የሂደቱን ማለት ነው ቅቡልነት ያሳጣል። ከዛ በኋላ የሚሆነው እንግዲህ ቀደም እንዳልኩት ስርዓቱ ይፈልጋል አምባገነን መሆን ቀድሞውኑ የሚመኘው ነገር ስለሆነ በተደጋጋሚ መድረክ ላይ በሚያገኘው መድረክ ሁሉ ላይ ወደ አምባገነነት አትግፉኝ ወደ አምባገነነት እየገፋችሁኝ ነው ወደ አምባገነነት እያስገባችሁኝ ነው እያለስ ያስጠነቅቅ ነበር። ከ2011 ጀምሮ እንዲህም አታርጉኝ ወደ አምባገነነት መንግስትን እየገፋችሁ ነው ብሎ ሲያስጠነቅቅ ነበር። እየጠራ ነው ሁኔታ ያመቻቸ እየጠራ አሁን ይሄም የመጨረሻ ይሄ ነገር ፋይል ካደረገ በፍጹም አምባገነነት መግዛት ይችላል የሚል እምነት ይዟል። እና እኔ አሁን ወንደ ቀደም ብለው ምርጫ ምናልባት ሊያረዝም ይችላል የሚለው ነገር እኔ ኦሬዲ እንትኑ ያለቀ ነው ይመስለኛል። አሁን ይያራራጡ ነው ወንዴ እኔ እንደነይታ ማለት ነው አንተ የምርጫ አንግል ነው ያየው። እኔ ግን ማየው ኦሬዲ ይያራራጠ ሰውየው አሁን ከጋምብላ እንትን እኮ አይታል አሽጎት ሰጥተውታል እዛ ፎቶምና አይተህ ከሆነ ማለት ነው ሰሞኑን የጋ ከጋምብላ ክልል አጀንዳ ተለቅሞ አልቆ በክርታስ ታሽጎ ለፕሮፌሰር መስፍን አራያ እኮ እነዚህ ፎቶ ተነስተው አሰጥተዋል እኮ የጋምብላ አጀንዳ ተሰጥቷል ተብሎ እንግዲህ ሂደቱ አዲስ አበባ ላይ ተከተለው አይነት ነው። ምንም እንትን የለውም ልዩነት አይኖርም። አስበው አሁን ድሬዳዋ፣ ሐረሪ፣ ቤኒሻንጉል ጉሙዝ እነኚህ አካባቢዎች ላይ ቶሎ በፍጥነት እነኚህን ይለዩና ተዋዮችን መርጠዋል። ለምሳሌ ጋር ከጋምበላም እንደዚህ መርጠው ጨርሰዋል። የአዲስ አበባ ተመርጠዋል የሚዋዩት ተባሉ ጋምበላም ተመርጠዋል ቃል። ስለዚህ ይሄንን ሂደት ቶሎ በጥርጥያ ያው የነሱ ፕሪንሲፕል ፍጠር ነው የሚለው የአብይ ፕሪንሲፕል ማለት ነው። ሶ በፍጠርና በፍጠር ፕሪንሲፕል አሁን ኦልሞስት እያሯሯጠ በዚህ እንትን አለ አይደል አሁን የሱ ተርምስ ካለ ድረስ ይሄንን ለመጨረስ ነው የሚያስበው ብዬ አስባለሁ።
ይሄንን ቶሎ አጣድፎ ይጨርስና ልክ እንዳልኩ የዳንኤል ክብረት ዶክመንት ኦሬዲ ስለተዘጋጀ እሷ ላይ የሆነ ገጽ ካቨሩ ሽፋኑ ይለወጥና ሌላ ሲያመት ስትወጥ ውስጥ የሚቀያየር ነገር ካለ ርዕሶች ምናምን ተቀያይረው ኦሬዲ ይዘቱ ተመሳሳይ የሆነ ነገር ይገለበጥና ሁሉ ተወያዮቹ መጥተዋል እዛ ይዝናናሉ እነሱ ምንም እንትን የለም አይወያዩ ማለት አይደለም ይሄ ባድዋ ሙዚየም 3 ቀን ቆይተ ብፈብላ ከዛ አራዲስ ልማቶች የተባሉት እኛ የአዲስ አበባ ኮሪደር የሚባለውን እየጎበኛችሁ ቆዩ በዚህ ላይ ቆዩና ከዛ በኋላ አጀንዳ ማጽደቅ ነው ምርጫን አይታል ባለ አንተ ነበርም ጠቅሰው ታጁ ነበርም ጠቅሰው ሰሞኑን ይሄ የአብይ ምርጫ ሂደት እንዴት አድርጎ ራሱን እንዳስመረጠ ማለት ነው ሶ ደሴም ወይ ነው የሚከተለውና ይጨርሳል ብዬ አስባለሁ ግን እንትኑ ማድረጉ ተቋሙ የወሰደው ኢኒሼቲቭ ኮመንደብል ነው የሚደነቅና ሊበረታታ የሚገባ ነው ፍርሚያም ይፈርማል ብዬ አስባለሁ ነው ሁለት ይሄንን ይመስላል ወደ በኩል መልካም ወንድ ባብራን ተድመለስ 5 ደቂቃዎች አሉ ሁለት ሰዎች ብታጠናቀቅ የዛሬው ፕሮግራም እንቋጫለን እሺ አመሰግናለሁ ባለችኝ ጊዜ ለተቀበያል ተቋሙ ራሱን መቀየርና ማሻሻል ማስተላሉ አው በደንብ አድርጎ ይችላል ነገር ግን ቀደም ያቆብ እንዳለው በፈቃጁ መልካም በፈቃደኝነት ላይ የተመሰረተ እና የተወሰነ ሊሆን ይችላል የሚለው ነገር አክሴፕት አድርጋለሁ ነገር ግን ተቋሙ መቀየር አለበት ብልጽግናም ሆነ ለሚፈልገው አላማ ራሱ ሆነ ራሱ ተቋሙ ራሱን ካልቀየረ የሚፈልገው አያገኝም እኔም በተቃራኒው አስቸጋሪ ነገር ስለሆነ ምገባው ሌላ አስቻይ ሁኔታ እስካሁን ድረስ አልተፈጠረም በከዚህ መንጻር ያለው እኔ በሶስት አመት ውስጥ ይሄን ማጠናቀቅ ተቻለ እሰየው ነው አንደኛው ነገር ግን ለምሳሌና ለምትደረግ ነገር አሁንም ውጤት አልባ ተመልሶ ሌላ አዝግጅት ነው የሚከተል የሚሆን ነው ከሌሎች ተጠቁ ኃይሎች ጋር ያለው አቋም መቀየርና መስተካከል አለበት ራሱ ኮሚሽኑ ራሱ እንደገለጸኛ አካል ሆኖ ነው ያንን ኃላፊነትና ስልጣንም ካለው ከዛውጪ ግን ከዛ ጋርም ተያዞ ተቋሚዎች የተጠቁ ኃይሎች መንግስት ላይ የታማኝነት የእነት ጉዳይ እንደሚያነሱ ራሱ ኮሚሽኑ ዋና ኮሚሽነር ተናግሯል ይሄም አንድ ማረጋገጫ ነው ትክክለኛ ነው የተጠቁ ኃይሎች በተደጋጋሚ አካል ማድረግ ዝግጅነት ጋር ተያይዞ መንግስት ላይ የሚያነሱት ክስ ትክክለኛና ተገቢነት ያሳያል ይሄንን ደግሞ በሚመለከተው አካል ረጅም ርቀት መሄድ አለባቸው እነዚህም ደግሞ የሚሆን አካል ማዘጋጀት መቻል አለባቸው ከዛ ውጪ ደግሞ ለትክክለኛ እርቅና ሀገራዊ መግባባትና አንድነት ኮሚሽኑ ሰራለው ካለ ትክክለኛ ሀቀኛውን እንቅስቃሴና ተግባር እንቅስቃሴ ማድረግ አለበት የሚል ነገር ነው ያለባቸው መልካም ወንድማገኝ አመሰግናለሁ ያቆብ እንዲሁን ተንም አመሰግናለሁ የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬ ዝግጅታችን በአጠቃላይ ይህን ይመስላል እስከፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን ሐሳብ አስተያየት ጥያቄነት ቆማካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ታደርሱ ይችላልላችሁ የዘወትር ዝግጅታችን እንዳመጣችሁ በፍጥነትም እንደርሳችሁ የደወል ምልክቱን ተጫኑ ቻናላችንን ሰብስክራይብ ላይክ ሼር አድርጉ ለቆይታችሁ ከልብ እናመሰግናለን የዛሬ ዝግጅታችን በአጠቃላይ ይህን ይመስላል በሌሎች ዝግጅቶች ተመልሰን እስከምንገናኝ በየላችሁበት ለሁላችሁም መልካም ቆይታ እንመኛለን ባይ